ወዳጅነት ዋ ጋቱ ሀይ ሰላም ብያለሁ። ሰላም፣ እንዴት ነህ? እግዚአብሔር ይመስገን። ተቋረጠ። ሰላም። ኔትወርክ እየገባ ነው እየወጣ ነው መሰለኝ። ገና እየገቡኝ ነው እና ትንሽ ሰዎች እስኪመጡ እንጠብቅ ወይንስ እንጀምር? ሄሎ፣ ይሰማል? ምንም እየሰራ አይደለም። እኔ ጋር አሁንም ተቋርጧል። ሰላም ሰላም ወንድሜ፣ ሰላም ብያለሁኝ። ምንም ኔትወርክ በስርዓት እየሰራ አይደለም። እንግዲህ ከኔ ይሁን ከሱ አላውቅም። ያ መጥቷል። አሁን የእሱ ደግሞ ድምፁ ይቆራረጣል። እየወጨቁ ነበር። የአንተ ድምፅ ይቆራረጣል፣ የኔ ደግሞ እንትን ብዥ ይላል ምናምን ያን ነገር። ያው ኔትወርክ ይመስለኛል እንግዲህ ሰሞኑን ነው መሰለኝ አይደል? የሆነ ያክል ለውጥ አለው ይመስለኛል። ዋይፋይ ኔትወርኮች የሆነ የሚዘግም ነገር ምናምን አለው። ከቅርብ ጊዜ በኋላ በጣም ብዙ ሰዎች እንዲህ እንትን ይላሉ። ኦኬ፣ እንዴት ነህ? ደህና ነው ወይ? እግዚአብሔር ይመስገን። ዛሬ በምን ርዕስ ነው የምናወራው? በትላንትናውን ቀጥል ወይስ አዲስ ርዕስ አለ? ኮሜንት እዚህ ጋር እያደረጉ ነበር። ሲጀመር ርዕስም አልመረጥንም፣ ካቆምንበት እንቀጥላለን በሚለው ነበር የዘጋ ነው። ጀስት ትላንትና ከነበሩ እስኬጁሎች ውስጥ አንድ ይቀራል፣ ኦዲየንስ ጥያቄና መልስ አይነት ነገር እንዲኖር ግን ያው ውሃ የሚቋጥር ጥያቄ ማን ይጠይቃል የሚለው ነው። እነሱ ለሚጠይቁት ሁሉ መልስ መስጠት የሚቻል አይመስልም። ኳሊቲ ያላቸው ሁለት ሁለት ወር ሶስት ሶስት ራይት አረቢያ ቢያንስ ገና ኢንቫይት
አለ እንትን ነው ምንድን ነው ኔትወርክ እያስቸገረው ነው። ወጣ እንዲህ ያላችሁ የአንዳንድ ልጆችን ያው ባላየ ምናምን እያለፍኩኝ ነው፣ እያነበብኩኝ ነው እየውላችሁንም ግን አክሊል አይወድ አይናፋር እኮ ነው አክሊል። አክሊል እንዲህ በቪዲዮ ላይቭ ሊመጣልህ በስማ አቤን ታክ የሚባል ሌላ ኢንቫይት እያደረገኝ ነው። የሚናደድ እና የሚቆጣ ፊት ነው ያለኝ። ዝም ብላችሁ እንደው ስታዩ ማለት ነው፣ ዝም ብላችሁ ስታዩ የሚናደድ የሚቆጣ ፊት አለኝ። ያው ሳወራ በተንደር አቤን ታክ ከወንድማችን ጋር ቀጠሮ ባይኖረን ይህ ልጅ አክሰፕት ያደርግ ነበረ። ደጋግሞ ኢንቫይት እያደረገኝ ነው። ያው ጀምረንም ይቋረጣል ማለት ያዝንልናል። ወደ ጦርቱ እኮ ይገባል። እኔ እንደዛ ብዬ አሰብኩኝ እኮ ዝም ብለን ምና ወደ ወሬ ምና ብንገባ የሚቋረጥ አይመስለኝም። ና ያ እና እንትን አንድ እስኬጁል ቀርቶን ነበረ። እሱን አሁንም ወደ ኋላ እንሸሽገዋለን ምናምን። ትናንት በእንጥልጥል የቀሩ ቶፒኮች ነበሩ መሰለኝ በየመሃሉ በእንጥልጥል የቀሩ ዲል እንዲደረግባቸው ግን የሚፈለጉ ምናምን ቶፒኮች ነበሩ። እነሱን ቶፒኮች መልሶ ሪሄርስ ማድረግ ቢቻል እነሱን መልሰን ማውራት ብንችል እና ቴክኒካል የሆኑ ከ8 ደግሞ ወጣ እንልና ሌሎች ያንን ዶክትሪን ይናገራሉ ብለን የምናስባቸው ፖይንቶች ላይ ማውራት ብንችል የሚል ነው እኔ ሳስብ የነበረው። አሁን ያጠሩ እንደሆነ አሪፍ ሀሳብ ነው። አሪፍ ሀሳብ ነው። ማውራት እንችላለን። እስቲ እኔ ልግባ። ትላንትናም መግቢያ ስቴትመንት ነው የነበርኩ ሳውራ የነበረው ማጠቃለያ ምን ይቀርት የአሁንም በዛው ነው የምንቀጥለው። እንትን እንግዲህ ቃላቶችን ዲፋይን አድርገናል። ትናንትና ቃላቶችን ዲፋይን አድርገናል። ምልጃ ምንድን ነው የሚለውን የመጽሐፍ ቅዱስ ማህበር ባሳተመውም ከሳቴ ብርሃን ላይ ባለውም ከሳቴ ብርሃን ባይ ፍሪማቶስ ማለት ነው። በትክክል ፍሬሚናጦስ ይባላል በአማርኛ። አባ ሰላማ ከሳቴ ብርሃን ይባላሉ። እና በነዛም ዲክሽነሪዎች ኦር እነሱን ተርሙን ባስቀመጡበት ዳን አፍተር ኦል በሚዳኘን ደግሞ በግሪክ እና በዕብራይስጥ ነገሮችን እያየን እንሄዳለን ነው። ሮሜ ስምንትን እናፍ ነው ለጊዜው፣ ምክንያቱም መነሳት ያለባቸው ቶፒኮች አይ ቲንክ ኦልሞስት ኦል ተነስተዋል። ትናንትና ሂንጅ አድርጓል ብዬ ማስበው በአንተ በኩል ተንጠልጥላ እየተወራች የነበረችው እና በእኔ በኩል ተንጠልጥላ እየተወራች የነበረችው ቶፒክ ግልጽ ናት። እሱም አንተ ይካሰሳል የሚል ፖዚሽን ስትይዝ፣ እኔ ደግሞ መካሰስ የሚባል ኮንሰፕት እዛ ውስጥ ማስገባት አይቻልም የሚል ነገር መሞገት በምችልበት ልክ ሞግቻለሁ። ስለዚህ ኦዲየንሱ ነው ከዚህ በኋላ ያለውን ነገር ዲተርማይን የሚያደርገው አውዱን እያየ። እስቲ ሌሎች ክፍሎችስ አሁን ሮሜ ስምንት ብቻ አይደለችም ያለችው 8:34 ዕብራውያን ላይ መምጣት ፈልጌያለሁ። ዕብራውያን ላይ እንግዲህ ፌመስ የሆኑ ወርዶች ራሳቸው አሉ። እነሱ ያቺ ሮሜ 8:34 ላለች ኤንድ ሮሜ 11:2 ላይ ያለው ራሱ ቴክኒካል ተርም ነው ያለው ለምልጃ የተቀመጠ ቃል ላምብበው። ዕብራውያን ምዕራፍ 8:7 ቀጥል ቀጥል
ሮሜ ዕብራውያን ምዕራፍ 7 ቁጥር 22 ጀምሮ እንደዚህ ይላል፣ እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል፣ እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። ስለዚህ መስመር ለማስያዝ ያክል አሁን ንጽጽሮቹ እየተደረገ ያለው የብሉይ ካህናትና ለሚሻል ኪዳን ዋስ የሆነው ክርስቶስ ኢየሱስ ጋር ነው ንጽጽሩ እየቀረበ ያለው። እርሱ ግን እነዛ ሞት የከለከላቸው ሞት ከልክሏቸዋል ይልና 24 ላይ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ያ ማለት ክህነቱ አይለወጥም፣ በዘላለም ውስጥ ነው ክህነቱ ከተባለ ራይት ናው ካህን ነው ማለት ነው። አሁን በዚህ ሰዓት ካህን ነው፣ የዘላለም ነው ስለሚል ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ስለዚህም ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ቅዱስና የተጨማሪ ሀሳብ ነው። እኔ የፈለጋት ቁጥር 25 ላለች ነች። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያት ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ያስፈልገናልና ይገባናል። እርሱም ኢየሱስ ነው። እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጓልና ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማል። የብሉይ ሕግ ከሕግ በኋላ የመጣ የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል። ስለዚህ ጨዋታው ዘላለም የምትል ቃል ሁለቴ መታለች። ዘላለምነት ውስጥ ያለው ደግሞ ክህነት ነው እየተዳሰሰ ያለው። ክህነቱ ደግሞ አሁን በህይወት እየኖረ የሚያገለግለው ነው ይላል። አሁን በህይወት እየኖረ ደግሞ የሚያገለግለው ቁጥር 25 ላይ ምልጃ ነው ይላል። እና እቺ ምልጃ የምትለዋ ቃል ደግሞ ሮሜ 8:34 ላይ ያለችው ራሷ ቃል ናት ያለችው። ቴክኒካል ተርሟ ራሷ ነች። ሶ ንጽጽሮቹን ቅርጽ ለማስያዝ ያክል ያው ቅርጽ አስይዤ ማምነውን ለምን እንደማምን ላሳየ ቅርጽ ለማስያዝ ያክል ንጽጽሮቹ የብሉይ ኪዳን በአጭሩ የዕብራውያን መጽሐፍ የሚሻል ኪዳንን የሚያስተዋውቅ መጽሐፍ ነው። ወይም ኢየሱስ ክርስቶስ ከብሉይ ኪዳን የተሻለውን ኪዳን እንዴት እንደሚያሳውቅ ወይም እንዴት የአዲሱ ኪዳን አገልጋይ እንደሆነ የሚያሳይ ነው። ስለዚህ ክርስቶስ ኢየሱስ ከሌዊ ክህነት ይበልጣል፣ ከአሮን ክህነት ይበልጣል፣ ወይም ሙሴ እነ ሙሴ ካገለገሉበት ኪዳን እና ክህነት ይበልጣል የሚል ነገር ነው እያስተዋወቅ ያለው። ሌዋውያን ደግሞ ደካማ ካህናት ናቸው ይላል። ድካማቸው ሞታቸውም ሊሆን ይችላል፣ እየሞቱ ከመንገድ የሚወገዱ። ብሉይ ላይ እነዛ ካህናት ስራቸው ምን ነበረ ሲባል በእግዚአብሔርና በሕዝቡ ፊት መሀል ይገቡ ነበር ነው። መስዋዕትን በማቅረብ ሊሆን ይችላል፣ በመጸለይ ሊሆን ይችላል፣ በዮም ካፑር ኦር በመስዋዕቱ በአመት አንዴ በሚያደርጉበትም ሊሆን ይችላል፣ ዴይሊ ሰርቪስ ቴምፕል ውስጥ ቤተ መቅደስ ውስጥ በሚያደርጉበትም ሊሆን ይችላል። በእግዚአብሔርና በሕዝብ መካከል መግባት ነው አገልግሎታቸው የብሉይ ካህናት። ስለዚህ ኢየሱስ ክርስቶስ የአዲሱ ኪዳን አገልጋይ ነው ይላል። አሁን እኩል ነው እያነጻጸረ ያለው። እነዛ በዛ አገልግለዋል እየተተኩ በመተካከል ከአንተ አፍ ላይ ብዙ ጊዜ የምሰማት ወርዳለች፣ አፖስቶሊክ ሰክሴሽን ምናምን ትላታለች። እና እነሱ ካህናት ሰክሴሽን አላቸው፣ ካህናት ሰክሴሽን አላቸው። እዚህ ጋር ይመጣና ይሄኛው ሰክሴሽን አያስፈልገውም፣ መተካካት አያስፈልገውም። ለምን? ለዘላለም ነው የሚኖረው። አሁን ሊያገለግል ገብቷል ነው የሚለው። ዳት ሚንስ ራይት ናው ማለት ራይት ናው ነው። ወይ አገልግሏል አላለም፣ ወይ ጨርሷል አላለም። አሁን ሊያገለግል በሰማያት ባለችው በሰዎች ወዳልተሰራችው ወደዚያች ድንኳን ገብቷል ነው የሚለው። ሶ ምንድነው ፖይንት ሜክ እያደረኩ ያለው ጦር ነጥብ እየገነባ ያለሁት ከዚህ ክፍል? አንደኛ በግራመር ልሞግት እሞክራለሁ። እሱም አላፊ ጊዜን የሚናገር ግሳር ለሚጠቀመው መጽሐፋችን እዚህ ጋር ስለ እነርሱ ሊያማልድ ዘወትር በህይወት ይኖራል። ራይት ናው ፕሬዘንት አክቲቭ የሆነ አሁን ጀምሮ የሚቀጥልን ተግባር ነው የሚናገረው። አሁን ጀምሮ የሚቀጥለው ተግባሩ ምንድን ነው ሲባል ማማለድ ነው ይላል። እንደ ብሉዮቹ ያልሆነ እንደ ቀደምቶቹ በሞትና በመተካካት የማይገደብ ፎር ኤቨር የሚቀጥል ለዘላለም የሚቀጥል ክህነት ነው ይላል። አንድ ጥቅስ ልድገምና ልጨርስ። ሁለተኛው ጥቅስ አላብራራውም። ይሄኛውን የአሁኑን ሀሳብ ሞሮፍ የሚደግፍ ነው። እዛ ዕብራውያን ምዕራፍ 9 ቁጥር 24 ላይ እንደዚህ ይላል፣ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም፣ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ሊታይ ወደ እርሷ ወደ ሰማይ ገባ። አሁን
ራይት ናው ሁለቱ ጋር ይገናኛል። አይ ቲንክ 7 ላይ 7 25 ላይ ካለው ጋር ይገናኛል ብዬ አስባለሁ። ሶ አንደኛ በወርድ ደረጃ ምልጃ ነው እየተወራ ያለው፣ ሮሜ 8 ላይ ያለችው ጋር ራሷ ነች። ሁለተኛ በኮንሰፕት ደረጃ አሁንም መካከለኛ ሆኖ መግባት ነው እየተወራ ያለው። ሶስተኛው ደግሞ በኪዳን ነው የመጣው ይሄኛው። የዚህ ኪዳን አገልጋይ የሆነ ሌላ ማንም የለም፣ አንዱ ነው ተክቶ የገባው ነው የሚለው። እነዛ የሚተካክቱ ከመንገድ ወጥተዋል፣ ይሄኛው ብቻውን ነው የገባው። የአዲሱ ኪዳን አሸር ሆኗል፣ አገልጋይ ሆኗል ይላል። አገልጋይነቱም ደግሞ ምልጃ ነው ይላል። ስለዚህ አይ ቲንክ ከዕብራውያን ላይም የክርስቶስን ምልጃ መገንባት የምንችል ይመስለኛል። እሺ፣ የተወሰኑ ነገሮችን ደግሞ እኔ በተለይ እላለሁኝ፣ አንተ ታደምጠኛለህ ማለት ነው። ያው ዛሬ ደግሞ የምንወያየው በኢየሱስ ክርስቶስ ሊቀ ክህነት ዙሪያ ይሆናል ማለት ነው። በዋነኛነት ሊቀ ካህናት የካህናት ሁሉ አለቃ ማለት ነው፣ ቀጥተኛ የቃሉ ትርጉም ማለት ነው። ኢየሱስ ክርስቶስ የአዲስ ኪዳን ሊቀ ካህን ነው። የብሉይ ኪዳን ካህናት አሉ፣ እዚህ ዕብራውያን ላይ በሰፊው ይገልጻቸዋል። በነገራችን ላይ በዚሁ አጋጣሚ ስለ ሊቀ ክህነት ስናወራ አድማጩ ወይንም ተመልካቹ አንድ እንዲያስተውልልኝ የምፈልገው ነገር አለ። ኢየሱስ ክርስቶስ ሊቀ ካህን እንደሆነ ወንጌላት ላይ አናገኝም። የትኛውም ከ12 ሐዋርያት የትኛውም ሐዋርያ ኢየሱስ ክርስቶስ ሊቀ ካህን እንደሆነ አላስተማረም። ቅዱስ ጳውሎስም 14 መልእክታት አሉት። በ13ቱም መልእክታቱ ኢየሱስ ክርስቶስን አንድም ቦታ ሊቀ ካህን ብሎ አልገለጸውም። ነገር ግን ያው ዕብራውያን ላይ ቅዱስ ጳውሎስ ነው የጻፈው ወይስ አይደለም የሚለው አጨቃጫቂ የሆነ ነገር ግን ቤተክርስቲያናችን ሌሎቹ እንደነገረችን ጳውሎስ ነው የጻፈው ብላ እንደነገረ ይሄኛውንም እንደነገረችን የምናምንበት ዕብራውያን ላይ ብቻና ብቻ የኢየሱስ ክርስቶስን ሊቀ ክህነት አስፍቶና አምልቶ በ13 ምዕራፍ ይናገራል። በእያንዳንዱ ምዕራፍ ኢየሱስ ክርስቶስን ከብሉይ ኪዳን ጋር እያነጻጸረ ይናገራል። ቅዱስ ጳውሎስ በጣም ትልቅ ምክንያት አለው ዕብራውያንን የጻፈበት። ዕብራውያንን ሲጽፍ ከሌሎቹ መልእክታት እጅግ ብዙ የሚለያቸው ነገሮች አሉ። የተጻፈላቸውም ሰዎች አጻጻፉም፣ የጻፈውም ነገር ዕብራውያን ላይ የራሱንም ማንነት አይገልጽም። ለዚህም ነው አንዳንድ ሰዎች ጳውሎስ ሳይሆን ሌላ ሰው ነው የጻፈው፣ ቀለሚንጦስ ነው፣ በርናባስ ነው የሚል መላምት ያላቸው እስኮላርስ ማለት ነው። እና በጣም ተጠንቅቆ ነው ቅዱስ ጳውሎስ የጻፈው ማለት ነው። ለምንድን የጻፈው የሚለውን እና ለማን የጻፈው በጊዜው የሚለውን መረዳት ዕብራውያንን ለመረዳት የዕብራውያንን ክፍል ለመረዳት በደንብ ጠቃሚ ነው ብዬ አስባለሁ። ወደ ምዕራፍ 7 ከመምጣታችን አስቀድሞ ማለት ነው የጻፈላቸው ለዕብራውያን ነው። ዕብራውያን ደግሞ በዚህ የሊቀ ክህነት አገልግሎት ከአሮን ጀምሮ የመጡ በዚህ አስተሳሰብ ያሉ በዚህ እምነት ያሉ ሰዎች ናቸው። በአዲስ ኪዳን ሐዋርያት ወንጌልን ለፍጥረት ሲሰብኩ ከሁለት ወገን ከአይሁድ እና ከአህዛብ ነው ወደ ክርስትና የሚያመጡት። እና እኚህ ከአይሁድ የሚመጡ የአይሁድ እምነት ያላቸው በመቅደሱ ስርዓት የሚተዳደሩ የነበሩ አይሁዳውያን ወደ ክርስትና መምጣት በእጅጉ ከብዷቸው ነበረ። የብሉይ ኪዳኑን ለዘመናት አያት ቅድመ አያቶቻቸው ያወረሷቸውን የሙሴን ሕግ የመቅደሱን የሊቀ ካህናቱን በየዓመቱ የሚገባውን ነገር የመስዋዕቱን እኒህ ነገሮች ሁሉ ከእንግዲህ በኋላ አያስፈልጉም እየተባሉ ነው። ይህኛውን ነገር ደግሞ አይሁዳውያን በፍጹም በቀላሉ ሊቀበሉት አይችሉም፣ በእጅጉን የሚከብዳቸው። ምክንያቱም አሁን እንዳልኩት ለዘመናት የሚያምኑበትና የመጡበት መንገድ ነው። ሰዎች የሚድኑት ድነትን የሚያገኙት በዚህ መንገድ ነው ብለው የሚያምኑ ናቸው። እና ይህኛውን ተዉ ማለት በጣም ከባድ ነው። ለእነዚህ ሰዎች ነው ቅዱስ ጳውሎስ እየጻፈ ያለው። ማንነቱን ያገለጸበት ምክንያት ክርስቲያን ስለሆነ ክርስቲያንነቱን ቢያውቁ አይቀበሉትም። ላይቀበሉኝ ይችላል፣ ስኮላርስ የሚሉትን መላምት ነው ማስቀምጠ፣ ላይቀበሉ ይችላሉ። ስለዚህ ልክ ከራሳቸው ከአይሁዳውያን ወገን አንዱ እንደጻፈው አድርገው እንደው እንዲረዱት ብሎ እንደጻፈ ነው የሚነገረው እና ስለ ራሱ ሳይናገር ወደ መጨረሻ ላይ ምዕራፍ 13 ላይ ብቻ የሆነች ፍንጭ ሰጥቶ ምናምን ዕብራውያንን ጽፎታል ማለት ነው። ስለዚህ ዕብራውያን የጻፈበት ምክንያት ምንድን ነው? እኚህ በብሉይ ኪዳኑ አስተሳሰብ ያሉ ሰዎች ያ በብሉይ ኪዳን የነበረው የእንስሳት መስዋዕት፣ ያ በብሉይ ኪዳን የነበረው ሊቀ ካህናት በዓመት አንድ ጊዜ ስለ ሕዝቡና ስለ ራሱ የእንስሳት መስዋዕትን ይዞ የሚገባው ነገር እንደቀረ በክርስቶስ ኢየሱስ እንደተሻረ በኢየሱስ ክርስቶስ አዲስ ኪዳን አዲስ የሆነ ኪዳን እንደተሰጠን እየተናገረ ነው በሰፊው 13ቱን ምዕራፍ የሚያብራራው ማለት ነው። ወደ ምዕራፍ 7 ጋር ስንመጣ ምዕራፍ 7 ከቁጥር 1 ጀምሮ እያብራራ የሚመጣው የሳሌም ንጉስ የመልከጼዴቅን እና የሌዊን ክህነት ሰፊ ልዩነት ነው። ምንም የማይገናኙ በእጅጉ ልዩነት ያላቸው
ክህነት ናቸው። የመልከ ጼዴቅ ክህነት የዘላለም ክህነት ነው፣ የማይሻር ክህነት ነው። የሌዊ ክህነት ደግሞ ደካማ የሆነ ነው፣ እዛው ላይ መብራያ ላይ እንደተገለጸው ማለት ነው። ስለዚህ ከቁጥር አንድ ጀምሮ የሁለቱን ልዩነት የመልከ ጼዴቅ ክህነት ምን ያህል የሌዊን ክህነት እንደሚበልጥ እየተናገረ ይመጣልና ከቁጥር አንድ ጀምሮ ሁላችሁም አንብቡት። ያው እኔ እያነበብኩኝ ምናምን የሆነን ገሊ ስላልሆነ ማወራው ማለት ነው። እና የሆነ ቦታ ላይ ደግሞ ኢየሱስ ክርስቶስ ያለው ክህነት የሌዊ ክህነት ሳይሆን የመልከጼዴቅ ክህነት እንደሆነ ምሳሌው፣ ለዛው የሚያስገርም ነው። የመልከጼዴቅ ክህነት ከሌዊ ክህነት ይበልጣል። ይህ ከሌዊ ክህነት የሚበልጠው የመልከጼዴቅ ክህነት ለኢየሱስ ክርስቶስ ምሳሌው ነው። የኢየሱስ ክርስቶስ ክህነት ምሳሌ ነው። ስለዚህ ምሳሌው እንኳን ከሌዊ ክህነት የሚበልጥ ከሆነ የዛ ምሳሌ አካል የሆነው የኢየሱስ ክርስቶስ ክህነት ደግሞ ምንኛ እንደሚበልጥ እንግዲህ ማሰብ ነው። ያንን ነው እየገለጸ የሚመጣው ማለት ነው። ወደ ቁጥር 23 አካባቢ ስንደርስ ከቁጥር አንድ ጀምሮ እያነጻጸረ እንዳለው አሁንም የሌዊን ክህነት ያነጻጽራል። እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙዎች ናቸው ብሎ ይናገራል። እነርሱ እነማን ናቸው? የብሉይ ኪዳን ካህናት። የሌዊን ክህነት ነው የሚናገረው። እርሱ ግን ይላል የማይለወጥ ክህነት ስላለው ለብሮ የማይለወጥ ያለው ዘላለማዊ የሆነው የመልከጼዴቅ ክህነት ምሳሌ ሆነውና ማለት ነው። ስለዚህ የማይለወጥ የዘላለም ክህነት ስላለው ለዘለዓለም እንደሚኖር ይነግረናል። ክህነቱ ለዘላለም እንደሚኖር ይነግረናል። ወደ ቁጥር 5 ጋር ስንመጣ ስለ እነርሱም ሊያማልድ ዘውትር በሕይወት ይኖራል ብሎ ስለ እነርሱም ሊያማልድ የሚለው ቀጥተኛ ግሪኩ ቃል ላይ ኢንሱካኑ የሚለው ቅድም ትላንትና ያነሳነው ሮሚ 8:34 ላይ ያለውን ቃል ነው የሚጠቀመው ማለት ነው። እና ዘውትር ሊያማልድ በሕይወት ይኖራል በእርሱ የሚመጡትን ደግሞ ሊያድናቸው ፈጽሞ ይችላል። ከዛ ወደ ቁጥር እዚህ ጋር ማነሳልህ አንድ ሁለት ሶስት አርጉመንቶች እና የእኔ ዋነኛው የመሞግት መንገድ ምን አይነት መሰለ ቅዱስ ጳውሎስ ከቁጥር አንድ ጀምሮ እየገለጸ ነው የኢየሱስ ክርስቶስን ክህነት ከብሉይ ኪዳን ካህናት ጋር እያነጻጸረ ነው። ወደ ቁጥር 25 አካባቢ ሲገለጽ ዘይቤያዊ አገላለጽ ነው የሚል ነው። ሜታፎሪክ ኤክስፕላኔሽን ነው የሚለው። ለዚህ ደግሞ ማስረጃ ምንድን ነው የሚሉትን ነገሮች ጥቂት ነጥቦችን አስቀምጣለሁ ማለት ነው። የመጀመሪያው በሊንግዊስቲክ ነው የምሞግትህ፣ ማለትም በቃል ደረጃ ማለት ነው። አንተም ቅድም እንዳልከው እዛው ጋር እንደሚናገረው ሊያማልድ ይኖራል ብሎ የሆነ ፕሬዘንት አድርጎት የተናገረው ፓስት ሳይሆን ፕሬዘንት አድርጎት ነው የተናገረው። ነገር ግን ስለ እነርሱም የሚል ነገር አለ። ግን ቁጥር 5 ላይ ሲጀምር ስለ እነርሱም ሊያማልድ ነው የሚለው። እነርሱ ያላቸው እነማን ናቸው? ቅዱስ ጳውሎስ ስለ እኛ አላለም፣ ስለ እናንተ አላለም፣ ስለ እነርሱ ነው ያለው። እነርሱ እነማን ናቸው ስንል ወደ ቁጥር ጌታ ክፍል እንል እንድን ይጠይቀናል። ከፍ ስንል ደግሞ የምናገኛቸው ብሉይ ኪዳን ካህናት ነው። ስለዚህ ይህንን ቃል እንደ ቃል በቃል ይሆ እንትን ምንድን ነው ፕሬዘንት ቴንስ ነው የተጻፈው እና መቀበል አለብን። ቀጥታ ቃል በቃል ስንል እንደዛ ብንቀበለው እንኳን ኢየሱስ ክርስቶስ ለእኛ እንደሚያማልድ ክፍሉ በፍጹም አይነገርም። ስለማን ነው የሚለው? ስለ እነርሱ ሊያማልድ ነው የሚለው። እኛም በተመለከተ ሲናገር ምንድን ነው የሚለው? ስለዚህም በእርሱ የሚመጡትን ደግሞ ፈጽሞ ሊያማልዳቸው ሳይሆን ሊያድናቸው ይችላል። በእርሱ የሚመጡትን ሊያድናቸው ይችላል። ስለ እነርሱ ስለ ብሉይ ኪዳን ካህናት ዘውትር ሲያማልድ ይኖራል ነው የሚለው። ይሄኛው የመጀመሪያው ስለ እነርሱ የሚለው የመጀመሪያው አርጊመንቴ ነው። ሁለተኛው ደግሞ እዛው ቁጥር 25 ላይ ነው ይህንን ያነበብ ነው። ቁጥር 26 እናነብና ወደ ቁጥር 27 ዝቅ ስንል የብሉይ ኪዳኖቹን ካህናት ምን ይላቸዋል? እነርሱም አስቀድሞ ስለ ራሳቸውና ስለ ሕዝቡ ኃጢአት መስዋዕትን ያቀርባሉ። ኢየሱስ ክርስቶስም ልክ እንደነሱ አስቀድሞ ስለ ራሱ ከዛ ደግሞ ስለ ሕዝቡ ኃጢአት ሊያቀርብ አይገባውም። ለምን ሲል እዛ ቁጥር ላይ ቁጥር 27 ላይ ምን ይላል? ምክንያቱም ይህንን አንዴ አድርጎታልና ይላል። በማስተዋል አድማጮች ወይንም ተመልካቾች በማስተዋል እዚህ ጋር እንድትይዙልኝ የምፈልገው ነገር አለ። እርሱም ምንድን ነው? ይህ ቃል ሜታፎሪክ አገላለስ ካልሆነ፣ ዘይቤያዊ አገላለስ ካልሆነ በእጅጉ ምንድን ነው ከመጽሐፍ ቅዱስ ትምህርት ጋር የሚጋጭ ነገር ስላለው ማለት ነው። ምንድን ነው የሚለው? አስቀድሞ ስለ ራሱ ቀጥሎም ስለ ህዝቡ ኃጢአት አያቀርብም። ለምን? ምክንያቱም ይህንን አንድ ጊዜ ስላቀረበ በየዓመቱ አያቀርብም ነው የሚለው። ስለዚህ ኢየሱስ ክርስቶስ ይሄኛውን ቀጥታ ሊትራሊ እንውሰደው ካልም እየተናገረ ያለው ኢየሱስ ክርስቶስ አንድ ጊዜ ያቀረበው መስዋዕት ስለ ራሱም ስለ ህዝቡም ነው ማለት ነው።
ይህ ደግሞ ፈጽሞ ስህተት። ኢየሱስ ክርስቶስ ለራሱ መስዋዕትን አላቀረበም። ነገር ግን ቁጥር 27ን ሊትራሊ ስንወስደው አስቀድሞ ስለምንድን ነው? እሱ እንደ ብሉይ ኪዳን ካህናት አስቀድሞ ስለ ራሱ ከዛም ስለ ሕዝቡ በየዕለቱ መስዋዕትን ሊያቀርብ አያስፈልጉም። ምክንያቱም ይህንን አንድ ጊዜ አድርጎታል ነው የሚለው። ስለዚህ ኢየሱስ ክርስቶስ ይሄኛውን ቃል ሊትራሊ እንውሰደው ካልን ኢየሱስ ክርስቶስ በየጊዜው ደምን መስዋዕትን የማያቀርብበት ምክንያት አንድ ጊዜ ስለ ራሱና ስለ ሕዝቡ ኃጢአት መስዋዕትን ስላቀረበ ነው ያስብለናል ማለት ነው። ይህ ደግሞ ፈጽሞ ስህተት ነው። ስለዚህ በእነዚህ በሁለት ነጥቦች እኔ ሞግታለኝ ማለት ነው። ሲቀጥል ዕብራውያን 9ን ያነሳዋልና እሱ በትክክል የሚናገረው የኢየሱስ ክርስቶስን የመስቀል ላይ ሰዓት ነው፣ የኢየሱስ ክርስቶስን የሞቱን ሰዓት ነው። ክፍሉን አውጥተን እሱ እንነጋገርበታለን። እዚች ዕብራውያን 7 አሁን ያልኩ ላይ ግን የተወሰነ ነገር በልና ከዚያ ያኛውን እንቀጥለዋለን። ኦኬ ኢንትረስቲንግ ፖይንቶች ተነስተዋል። በጣም ኢንትረስቲንግ ይሆናል። ቀጥሎ ያለውም ምን የሚል ደስ ብሎኛል። ጨዋታ ነው። ምን የሚል ትርጉም ነው የተከተልከው? ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡት ፈጽሞ ሊያድናቸው ይችላል የሚለውን በሁለት አንጓ የተከፈለውን ክፍል ለሁለት አካላት የሚናገር አይነት አድርገህ የፈታበት አካሄድ በአፈታት ሕግ መሰረት ዜሮ የሚያሰጥ አካሄድ ነው የሄድከው። ለምንድን ነው ብለን እንፈትሽ። በእንግሊዝኛው አንድ ሊድልና ሳብጀክት ኦብጀክቱን ደግሞ በግሪክ እንለየዋለን። ጀስት ቀለል አድርጎ እንግሊዝኛው ስላስቀመጠ ሁለት የተለያዩ አካላት እዛና እዚህ ያሉ አካላት የሚል ፍቺ እንድንከተል አይፈቅድልንም። ቁጥር 25 ለእኛ ሲሆን ማዳንን ነው የሚናገረው፣ ለነዛ ሲሆን ሲጀመር እነዛ ማን ናቸው የሚለው እኮ አልተመለሰም አይደል? ማን ናቸው ነው ያልከኝ? እነዛ ስለ እነርሱ የተባሉት እነማን ናቸው ነው ያልከኝ? ላውራ ስለ እነርሱ የተባሉት እነማን ናቸው? እኔ ክፍሉ ዘይቤ አገላለጽ እንጂ ኢየሱስ ክርስቶስ ስለ እነሱም ቢሆን ያማልዳል አላልኩም። ነገር ግን ሊትራሊ ከወሰድ ነው ስለ እነርሱ ነው የሚለው። ስለዚህ እነርሱ የሚላቸው ደግሞ ከላይ ጀምሮ እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው እያለ ከቁጥር 23 ጀምሮ ይናገራል። ስለዚህ የሚናገረው ስለ ብሉይ ኪዳን ካህናት ነው ማለት ነው። ስለዚህ እኔ በደንብ አሁን አንተ ያልከው ነገር አለ፣ እስኪ ማስረጃዎችን ወደዚህ ታቀርባለህ። ጥቅሱ ግን በግልጽ እንደሚናገረው ስለ እነርሱ ሊያማልድ ዘውትር በሕይወት ይኖራል። ስለዚህ ፊልና ደግሞ በእርሱ በኩል በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ነው የሚለው። ስለዚህ እኛውን እስኪ የሆነ ነገር በልበት። እሺ አይ መልሱን አግኝቼዋለሁ። ስለ እነርሱ የተባሉት ብሉይ ኪዳን ላይ ላሉት ነው ነው እና አፈታት አንድ ስቴፕ ለመሰለ አንድ ስቴፕ የማያስኬደው እንደዛ የፈታበት አካሄድ አንድ ስቴፕ የማያስኬድበት ትልቁ ምክንያት ብሉይ ኪዳን ላይ ያሉ ካህናትን ነው ለእነርሱ ነው የሚያማልደው ብለን ካለን ሞቶ አላረለ እነሱ በትክክል ምን ያደርግልህ ታዲያ? የኔ መከራከሪያ ነጥብ እኮ እሱ ነው። የኔ መከራከሪያ ነጥብ እኮ እሱ ነው። ለዚህ ነው ኖ አይደለም፣ ለዚህ ነው ቃሉ ሊትራል የሚወሰድ አይደለም የምልህ። ለዚህ ነው ሊትራል ልውሰደው ካልክ ግዴታ ቃሉ የሚናገረው ስለ እነርሱ ነው ኖ። ስለዚህ የግዴታ ምን ማለት አለብህ መሰለ፣ ስለ ብሉይ ኪዳን ካህናት ነው ኢየሱስ ክርስቶስ የሚያማልደው ማለት አለብህ ማለት ነው። ምክንያቱም ሊትራሊ ከወሰድከው ሊያማልድ የሚለውን ብቻ ሳይሆን ለእነርሱ የሚለውንም መውሰድ ግዴታ ነው ማለት ነው። አንድ ስቴፕ አሁንም ቆይ፣ ወደ ራሴ እስክመጣ ድረስ ሜታፎሪካሊ እንኳን እንዴት ነው ሴንስ ይሰጣል? ሜታፎሪክ መሆኑ የብሉይ መሆናቸው እንዴት ነው ሴንስ ይሰጣል? በደንብ ነው የሚሰጠኝ። እንዴት ግልጽ ላድርገው? ከቁጥር አንድ ጀምሮ እንደተናገርኩት ሁለቱን እያነጻጸረ ነው የሚናገረው። ስለዚህ ለብሉይ ኪዳኖቹም ካህናት ጭምር ኢየሱስ ክርስቶስ አንድ ጊዜ እንደሞተላቸው እና እነርሱ ራሱ በኢየሱስ ክርስቶስ የመስቀል ላይ ስራ አንዴ እንደዳኑ ዳግም ኢየሱስ ክርስቶስ ለእነርሱም ሆነ ለሌሎች ፈጽሞ እንደማያማልድ የሚናገር ነው። ስለዚህ አሁን አክቲቭ ነው ስራው የሚሆነው። አልተረዳም። ሜታፎር ማለት እኮ እንደ ጥላና እንደ አካል አድርጎ ማሳየት ማለት ነው አይደል? ሜታፎር ማለት ዘይቤያዊ አገላለጽ ማለት ነው። ሁለተኛ ቃሉ ማለት ነው። በቃል ደረጃ ጀርባ አድርገህ ስታሳየው እንደማለት ነው። ስለዚህ ለእነሱ ይማልዳል ማለት ሜታፎሪክ ማለት ዕብራውያን ላይ በመጽሐፍ ቅዱስ ላይ በመላው ስፍራ ላይ በብዙ ቦታ ላይ ተጠቅሷል። ነገር ግን ዕብራውያን ላይ እጅግ ብዙ ቦታዎች ላይ ቅዱስ ጳውሎስ ይህንን ይጠቅስ እየገለጸ ይናገራል።
ለምሳሌ ዕብራውያን ምዕራፍ 5 ላይ ለኢየሱስ ክርስቶስ የማይገቡ ቃላትን ሲናገር ትመለከተዋለህ። እግዚአብሔርን ስለመፍራቱ ምንድን ነው? በስጋ ወራት ጸሎትና ምልጃን አቀረበ ይልና እግዚአብሔርን ስለመፍራቱ ተሰማለት ይላል። ኢየሱስ ክርስቶስ ማለት እግዚአብሔርን የሚፈራ አይነት እግዚአብሔር ያልሆነ አካል አይደለም። ሊትራሊ ግን ስንወስደው እግዚአብሔርን ስለመፍራት ተሰማለት ይላል። እንደ ወደታችም ዝቅ ብሎ ልጅም ስለሆነ ከተቀበለው መከራ መታዘዝን ተማረ ይላል። ኢየሱስ ክርስቶስ በእውነት ከተቀበለው መከራ ነው መታዘዝን የተማረው ብለን ሊትራሊ እንውሰደው ስንል ኖ፣ ቅዱስ ጳውሎስ እየገለጸ ያለው በዘይቤያዊ አገላለጽ ነው። በብሉይ ኪዳን አስተሳሰብ ላሉ አይሁዳውያን ለዛም ነው ወደታች ዝቅ ሲል የምንነግራችሁ ብዙ ነገር ነበረ፣ ነገር ግን ጆሯችሁ ስለፈዘዙ እውነቱን እንዳንነግራችሁ የሚያስፈልጋችሁን አጥንት እንዳንሰጣችሁ ጭንቅ ሆነብን። እናንተ አጥንት በመጋጫ ጊዜያችሁ ወተት የምትጋቱ ናችሁ እና ያንን ነው የምንሰጣችሁ እያለ ወደ ታች ዝቅ ሲል ይናገራል። ዕብራውያን 5 ላይ ማለት ነው። ስለዚህ ቅዱስ ጳውሎስ ዕብራውያን ላይ በደንብ እየገለጸ ያለው ኢየሱስ ክርስቶስን ቅዱስ ዮሐንስ አፈወርቅን በዚህ መንገድ ነው የሚፈተው። ኢየሱስ ክርስቶስን ልክ እንደ ብሉይ ኪዳን ካህናት ወደ ታች ዝቅ አድርጎላቸው እንዲረዱት አድርጎ ራሳቸው በሚያምኑትና በሚያስቡት አስተሳሰብ እያስረዳቸው ነው። እሺ፣ አንደኛ አይ ቲንክ ኋላ ላይ ትሰጠኛል። ሜታፎር ነው ብሎ የፈታው ኦኬ፣ ክሪሰስተም ኦር ሌሎች ቅዱስ አፈወርቅ ፈተዋል። አሁንም ሪፈራንሱን ፈልጋለሁ በዛ መንገድ መሆኑን እንደ እናንተ ቤተክርስቲያን ሊቃውንትም እንደዛ ፈቶ ማየት ፈልጋለሁ። አሮን ቲንክ ሜታፎር ነው ብዬ አላስብም። አለመሆኑም በእኔ ኢንተርፕሬቴሽን እንሂዳውን ሁለተኛውን ኦግዚለሪ ለማየት ያክል ምን ይላል መሰለ፣ እነዛና እንደዚህ የሚል አይደለም። ምክንያቱም ዘሴም አይነት ወርድ እየተጠቀመ ስለመጣ የሆነ ቦታ ላይ እጥፍ ብሏል፣ ፍሬቻ ሳያሳይ እጥፍ ብሏል። ያ ነው የሸወደ ብዬ አስባለሁ። ሴንስ የሚሰጥበትን አካሄድ እኔው እዚህ ጋር እንደዚህ ይላል፣ ስለ እነርሱም ሊያማልድ ዘውትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ በኩል በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ኦኬ፣ በእርሱ የሚመጡት አሁን የሚመጡት ናቸው። እነሱን ማዳን ነው እንጂ የሚያድነው አያማልድላቸውም። ብሉይ ላይ የነበሩትን ደግሞ ለእነሱ ያማልዳል። አሁንም ሌላ ነጥብ እየወጣልሁ ነው። ለእነርሱ ያማልዳል በፍጹም አላልኩም። ኢየሱስ ክርስቶስ ለእነርሱም አንድ ጊዜ ሞቶላቸዋል። ኢየሱስ ለእነርሱ ዘወትር እያማለዳ የሚቆይ አይደለም። ቃሉን ሊትራሊ ከወሰድከው ግን ሊያማለድ የሚለው ሊትራሊ ከወሰድከው እንደዛ ነው የምታስበው፣ እንደዛ ነው የምታምነው እያልኩ ነው። እኔ ደግሞ ሊትራሊ ሊወሰድ አይገባም እያልኩ ነው። ኦኬ፣ ሊትራሊ ስላልተወሰደ ሌላ ቃል ነው ለጥፈ የምጨምርለት። ራሱን ተጠቀመዋ፣ እዛው ላይ ያለችውን ራሱን እየተጠቀምክ ሂድ። በፍጹም አይደለም። ምን ልጠቀመውን? ምን ተጠቅሜ ላስረዳ? ሊያማለድ አሁን አንድ ሀሳብ አሁን መጥቶልኛል እና ጀስት እንድትመልስልኝ የኔው ፖይንት ስቲል ነው አለ በትርጉም ደረጃ ገልብጬ የምትረጉመው ኦር አንብቤ ማልፈው አሁንም የምጠይቀ ዘወትር ነው የሚያማልደው ነው አይደለም የሚለው። እሺ፣ ለብሉይ ነው እንትን ነው ሜታፎር ነው ሜታፎሩ ዘወትር ያደርጋል ነው የሚለው። ዳት ሚንስ ራይት ናው ለኦልድ ቴስትመንቶችም ጭምር እያማለደ ነው ማለት ነው። ሜታፎሩ ዘወትር ሊያማልድ የሚለውም ጭምር ነው፣ ለእነርሱ የሚለው ቃል ብቻ አይደለም። ቁጥር 25 ወደ ታችም እኮ ዝቅ ብዬ ቁጥር 27ንም አስረድቻለሁ። እዛ ጋር ቅዱስ ጳውሎስ እየገለጸ ያለው ጠቅላላ ሜታፎሪክ አገላለጽ ነው እያልኩ ነው። በዛ ሜታፎሪክ አገላለጽ ምናልባት ይበልጥ ግልጽ ለማድረግ ልሞክርና በጆን ክሮዞስቶም በቅዱስ ዮሐንስ አፈወርቅ ትርጓሜ ማለት ነው ሆሚስ ኦን ሂብሪው ላይ ታገኘዋለህ። ቴሌግራም ላይ ከፈለግ ክልክላሉኝ ዮሐንስ አፈወርቅን መጽሐፍ ምናልባት ካስፈለገ ከፈለግከው ማለት ነው። ኢየሱስ ክርስቶስን አይሁዳውያን በሚረዱትና በሚያውቁት የብሉይ ኪዳን ካህናት ልክ ወደ ታች አውርዶት እየገለጠላቸው ነው። እነርሱ የሚያስቡት የብሉይ ኪዳን ካህናት በየጊዜው ምልጃን የሚያቀርብ ነው። ኢየሱስ ክርስቶስ ግን ይሄኛውን በየጊዜው ልክ እንደናንተ ካህናት በየጊዜው አያቀርብላችሁም። ለእናንተም ለራሳቸው ካህናትም አንድ ጊዜ ይህንን ስራ ሰርቶላችኋል። ቁጥር 27 ላይ እንደተናገረ ማለት ነው አንድ ጊዜ ይህን ስራ ሰርቶላችኋል። ስለዚህ ሁል ጊዜም ልክ እንደ ብሉይ ኪዳኑ በየአመቱ አጠብቁ። አንድ ጊዜ ያደረገው የቤዛነት ስራ የማዳን ስራ ለዘለዓለም ነው የሚለውን በደንብ እየነገራቸው ነው። ዘወትር የሚለው የሚገልጸው ኢየሱስ ክርስቶስ አንድ ጊዜ በመስቀል ላይ የሰራው ስራ የሰው ልጆችን ለዘላለም እንደሚያድን በየአመቱ ልክ እንደ ብሉይ ኪዳኑ ምልጃን እንደማያቀርብ የሚገልጽ ነው። አንድ ጊዜ የሚል ቃል እኮ ከታች ተጠቅሟል ወንድሜ። እንትን ቃላት አረሳም በአራት ቁጥር መካከል እኔም እኮ እሱን ነው የጠቀስኩልን። ቃላት አረሳም ዘወትር ማለት ዴይሊ ማለት ነው። በእንግሊዝኛው ሄደን ካየን ዴይሊ ማለት ነው። ዴይሊ ማለት ደግሞ ሰኞ ደግመኸው ማክሰኞ ስትሰራው እሮብ ስትሰራው ማለት ነው።
የቃሉ ትርጉም የነበረው ሌላ የለው አለ። እሺ ወደ እኔ ትርጉም ልምጣና ጀስት ኢንተርቴን እናድርግ የሆነ ያክል። እንግሊዝኛውን ላንብብልም እንደሚል አንተ በሁለት ክፍል ከፍለን ያየው ግን ስለ አንድ አካላት ነው የሚያወራው። ዞሮ ዞሮ ነው እኔ እያወራ ያለሁት። ካሜራውን አስተካክለው። አንድ ነው እንደዚህ ይላል። በአማርኛው አንድ ሊሄድበት ስለ እነርሱም ሊያማልድ ዘውትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። እንግሊዝኛውን እዩ። Wherefore he is able also to save ሁለተኛውን አንጓ ወደፊት ነው ያመጣው ሳብጀክቱን። እንግዲህ ይሄኛው የኃይለ ሥላሴ ትርጉም ነው። ኃይለ ሥላሴ ትርጉም ደግሞ አቻ ትርጉሙ ኬጂቪ ተብሎ የሚጠራው ነው። ቃል በቃል የመጣው ማለት ነው። ኪንግ ጀምስ ቨርሽን 1611 አይ ቲንክ የነበረው ማለት ነው። ግዕዙ ጋርም ስትሬት ፓራላል ነው ይሄኛው። የእናንተ ቤተክርስቲያን የያዘችውም ማለት ነው። ዳን ምን ይላል? ግዕዝ ባይብል ነበረኝ እስኪ ካለ ቼክ አድርገው። የእኔ ስልኬ ላይ ነው ያለው። ቀጥል ቀጥል። መውጣ ከሆነ ይዘጓል ካሜራው። እንደዚህ ይላል ዌርፎር ሂ ኢዝ ኤብል ኦልሶ የእኔም ስልኬ ላይ ነው ያለው። ቀጥል። ለማንኛውም ዌርፎር ሂ ኢዝ ኤብል ኦልሶ ቱ ሴቭ ደም። አሁን ያዝልኝ ደም ደም። እነርሱ እነርሱ ናት አይደለ እየረበሸችን ያለችው። ቱ ሴቭ ደም ቱ ዘ አተር ሞስት ለዘላለም ኦር እስከ መጨረሻው to the uttermost that came unto God by him them የተባሉት አሁን በሱ በኩል ወደ እግዚአብሔር እየመጡ ያሉት ናቸው ነው የሚለው። you see they are not separate. ስለዚህ አማርኛው translation ስለተ ነው ማለት ነው። no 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 አማርኛው ነው እንደዛ ትንሽ confuse ያደረገን እንጂ በምንም ታምር እንደዛ አይደለም። ቀደም ቴክኒካል ተርሞችን ላይ ሞክሬ ነበረ። ለሁለት አካላት የሚገነጥል አይነት ትርጉም ማንም ያስቀመጠ የለም። እነዛ ለብሉይ ነው። አሁን ለመሰለ እንደዛ እንድናስብ ያደረገን የመጣበት አመጣጥ እነዚያ እነዚህ እነዚያ እነዚህ እያለ የመጣበት መንገድ እንድንረዳ ያደረገን የብሉይ የአዲስ የብሉይ የአዲስ እያለ እንድንረዳ ሊያደርግ የሚችል ነው ነው ዳስ ዋይ እዚህ ጋር ሲመጣ ቀጥታ በመጣንበት ዳይ በገባ ነው። ነገር ግን ምንድነው የሚለው ያዘልኝ እዚህ ጋር ምናልባት ለእንትንም ልናዞሮ እንችላለን። ቴክኒካል ተርሙ በደንብ ፈልጠነው እንድንመጣ። ይሄኛው ግን ቅድም ቀን ስዘጋጅበት ስለነበረ this is the exact translation። አማርኛውም this much confused አርጓል ብዬ አላስብም። ነገሩን እንትን ነው ከስንኞች ፊት እና ኋላ ያለው ነው የቀያየረው። ልክ ኦሮምኛና አማርኛ ሴንቶሶች ላይ ይሄ ናውንና አጀክቲቭ ባለቤትና ተከታይ ተሳቢ ምናምን እየተቀዳደመና እየተከተለ እንደሚመጣው ማለት ነው። ስለዚህ ምን ይላል? wherefore he is able also to save them to uttermost that come unto God through him. You see? ስለዚህ የብሉዮቹ ናቸው እንዳንል የብሉዮቹ ኦልሬዲ ሄደዋል። የሄዱቱ ተመልሶ በሱ በኩል ሊመጡ አይችሉም። ስለዚህ ሊሆን የሚችለው right now የሚል ነው። ያ ከሆነ የኔ ትርጉም ትክክል ከሆነ ቅድም ያወራው በሙሉ ዋይ በለዋል ነው የሚሆነው። ለምን? አሁን ስለሚደረጉ ነገሮች ብቻ ነው እያወራ ያለው። በእርሱ በኩል የሚመጡቱ አሁን ነው እየመጡ ያሉት። ይመጣሉ ደግሞ ማለት እዚህ ጋር በአማርኛውም ሴንስ ከሄድን መምጣት የሚችሉት ኤግዚስት እያደረጉ ያለ አካላት ናቸው። መምጣት የሚችሉት እነዛማ ሞት ከልክሏቸዋል። በየትኛው ብሪጅ አልፎ ነው የሚመጡት ወደ እግዚአብሔር? አሁን እኔናንተ ያልዳኑ ሰዎችን አሕዛብን መጥራት ብንፈልግ አሁን በክርስቶስ በኩል ወደ እግዚአብሔር እንዲመጡ ነው የምንጠራቸው። አይደለም ሙታንን አንጠራም፣ ሄደዋል እነሱ። ስለዚህ አሁን በክርስቶስ በኩል ወደ እግዚአብሔር እንዲመጡ ያደርጋል ከተባለ ሊያማልድ ዘውትር ይኖራል የሚለው ሁለቱ ሴንስ እኩል ይገጥማል ማለት ነው። ምክንያቱም የሚመጡ ሰዎች አሁን ነው የሚመጡት፣ የሚያማልደው ዘወትር ነው ካልን ሁለቱን አካላት ገንጥለን የማናይ ከሆነ የክርስቶስ ምልጃ ራይት ናው እየተደረገ ያለ ነው ማለት ነው። አሁን እየተደረገ ያለ የሚል ነው። እሺ፣ እኔም የተወሰነ ነገሮች እንላለሁኝ። አንዴ ደግሞ ክፍሉን የምንሞግት ነገር ከቁጥር አንድ ጀምሮ አንዴ ቅድም ሶሪ አንዴ ቅድም ወደታች ወረድክበትን አሁን የኔ ኢንተርፕሪቴሽን ሳይጋጭ እስከ 27 መውረድ ይችላል ወይ? ቅድም አንተ መጨረሻ ላይ በሞቱ ምናምን ምናምን የዘጋቸው ነገሮች አሉ ምናምን ስላል፣ አሁን የኔ ኢንተርፕሪቴሽን ይሄኛው ሮንግ ከሆነ ታች ካለው ጋር መጋጨት የለበትም ማለት ነው። ስለዚህ ሴንስ ይሰጣል ወይ? በደንብ ነው የሚሰጠው። እንዴት ነው የሚሰጠው? ምን ይላል? ኦኬ፣ አሁን በዚህ ሰዓት በክርስቶስ ኢየሱስ እያመኑ ወደ እግዚአብሔር የሚመጡትን ሊያድናቸው ይችላል። እነዚያን የሚያድናቸውን ዘወትር ያማልድላቸዋል የሚል ሴንስ ይዛል ቁጥር 25። ከዚያስ ቅዱስና
ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያት ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። ሴንሱ አሁንም አክቲቭ አሁን ኢሜጁ አሁን ላይ እየተደረገ ያለን አይነት ኢሜጅ ነው የሚፈጥርብን። የሚያስፈልገን እንደዚህ አይነት ነው፣ ከሰማያት ከፍ ከፍ ያለ ከኃጢአተኞች የተለየ ዳት ሚንስ ኃጢአት የሌለበት መጽሐፍ ቅዱስ እንደሚናገረው ይልና እርሱም እንደነዚያ ሊቀ ካህናት አሁን የብሉዮቹን ለይቶ ማሳየት ሲፈልግ እነዚያ ብሎ አላለፈም። ቅድም አሁን እነዚያ የሚለው ቃል ትንሽ ኮንፊዝ አድርጎናል ቁጥር 25 ላይ። እዚህ ጋር ግን እነዚያ ያለና ሊቀ ካህናት ናቸው ብሎ ስፔሲፊካሊ ካታጎራይዝ ያደርጋቸዋል ወይም ነጥሎ ያሳየናል ማለት ነው። እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ኦኬ፣ ለምን? እነሱ ሲነሮች ናቸው። ለአንተ ኃጢአት የሆነ ነገር ሊያስገባልህ እየገባ ራሱም የሆነ ችግር ያለበት አካል ስለሆነ እሱ። ይሄኛው ግን ከኃጢአተኞች የተለየ ከሰማያት ከፍ ከፍ ያለ በምድር ሕይወቱም በደል የሌለበት የእግዚአብሔር ንጹሕ በግ ነው ይልና ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ይሄ ዕብራውያን 6 ላይ ማለ ይሄ ነገር የእግዚአብሔር ልጅ ድጋሚ ይሰቅሉታልና ይላል። ማለት ያው እግዚአብሔር ልጅ ድጋሚ አይሰቀልም ነው ሀሳቡ። አንድ ጊዜ ብርሃን የበራላቸውን ሰማያዊ ስጦታ የተቀበሉትን ከመንፈስ ቅዱስም ተካፋይ ሆነው የነበሩትን ሊመጣ ያለውን እግዚአብሔር ዓለምና ኃይል የቀመሱትን ኋላ ላይ ግን የካዱትን እነሱም ወደ ንስሐ መመለስ የማይቻል ነው ይልና ምክንያቱም የእግዚአብሔር ልጅ ለኃጢአታቸው መልሶ ይሰቅሉታልና ይላል። እነሱን መመለስ ማለት የእግዚአብሔር ልጅ ድጋሚ ቀራንዮ ላይ ማንጠልጠል ማለት ነው። ታዲያ እንዴት እንደሆነ ሲባል እግዚአብሔር ልጅ ድጋሚ ምን አይልም፣ አይንጠለጠልም ቀራንዮ ላይ መጥቶ። ለምን? ዋንስ ፎር ኦል የሆነ ቁጥር 25 ላይ ቱ ዘ አተርሞስት ያለውን ለዘለዓለም የሚያድን አይነት ሰክሪፋይስ ስለቀረበ ወይም መስዋዕት ስለቀረበ ማለት ነው። ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጓልና። ቅድም አንተ ያልከው ይህንን ፕሮቴስታንት ሁሉ አንተ ይህን ስታወራ ቢሰማ ማለት ነው አሜን እያለ ነው የሚከተል። ምክንያቱም ሞቱ ዋንስ ፎር ኦል የተደረገ አንዴ ለዘላለም የተደረገ በዚህም ደግሞ አብን የሚያረካ የኃጢአት ስርየት እንደተደረገ ሁላችንም ነው የምናምነው። ክርስቲያን ይህን ያላመነ ሲጀምር ክርስቲያን ተብሎ ሊጠራም አይገባም፣ ፈጽሞ አድርጓልና። ህጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና። አሁንም ስፔሲፊካሊ እነዚያ ብሎ የሚጠራቸውን ሰዎች በህጉ ውስጥ ያሉ ስፔሲፊካሊ ደግሞ ሊቀ ካህናት የተባሉቱ ደካማ ናቸው። ይሄኛው በእነሱ ሻዶ ውስጥ ያለው ነገር ግን በመልከጸዴ ክህነት መልክ ለዘላለም ክህነቱን የያዘው ምንድነው የሚያደርገው ሲባል ከህግ በኋላ የመጣ የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል። አይቲክ ምዕራፍ 4 አካባቢ ላይ ነው መሰለኝ በቤቱ ያኛው እንደ ሎሌ ነው የተሾመው ሙሴ፣ ክርስቶስ ኢየሱስ ግን እንደ ልጅ እንደተሾመ ይናገራል። እዚህ ጋር በክህነት ተግባሩ ደግሞ ሲመጣ በመሐላ ላይ የተሾመ ነው። መሐላው ባይዘይ ቴዎሎጂካል የምንሄድ ከሆነ የሚያስኬድ አይደለም። በሌዊ ክህነት በኩል ነው አይደል? በሌዊ ዘር በኩል ነው ካህናት የሚመጡት። ኢየሱስ ከየት ነገር ነው? ከይሁዳ ነው። ስለዚህ ከይሁዳ ነገር ስለሆነ ሌላ ነው። ፋውንዴሽናሊ በኮቫናንት ደረጃ ነው ከኢየሱስ ክርስቶስ ጋር የሄደው። ለዚህ ነው መልከጸዴቅ ጋር መገናኘት የነበረበት። መልከጸዴቅ ከህጎቹ በፊት ቀድሞ የነበረ ሰው ስለሆነ የመልከጸዴቅ ክህነት ታይፕ ከሆነ መከተል ያለበት ሌዊ እዚህ ጋር መጥቶ ነገር ሊበጠብጥ አይችልም። ወር የአሮን ዘር ካልሆነ ተብሎ ችግር ሊፈጠር አይችልም። ምክንያቱም የክርስቶስ ሻዶ መልከጸዴቅ ስለሆነ ወይም ጥላው መልከጸዴቅ ስለሆነ ማለት ነው። ስለዚህ ከታች ከቁጥር 25 በታች ያሉት ነገሮች ምድረው የሚያወረው ሲባል ሞቱ የማይነቃነቅ ፋውንዴሽናል የሆነ ነገር አስቀምጧል። የብሉይ ኪዳን ሰዎች የሚደጋግሙ የነበሩትን ነገር እንዳይደጋገም ዋንስ ፎር ኦል በመሐላ አስሮታል። ስለዚህ ያንም የነበሩ ሰዎች ያንን የመሐላውን ኪዳን ደምና ሞቱን በማመን ነው የሚድኑት። አሁን ያለን እኛም ወደኋላ 2000 ዓመት ዞረን ተመልክተን ነው ያንን መስቀል እያየን ነው የምንድነው። ያ መስቀልና ቀራኒው ላይ የሰራውን ስራ የታተመውን እውነት እያመንን ነው የምንድነው። ኦኬ፣ ታዲያ ይሄ ያዳነን አካል በእርሱ በኩል ወደ እግዚአብሔር ስንመጣ ምንድን ነው የሚያደርገን ሲባል ድካም የሌለበት ከኃጢአተኞች የተለየ ነውር አልባ ነው። ነገር ግን እኛ ነውር ያለብን ኃጢአትን እንደ ውሃ ምንቸልስ እንደ ምግብ የምንበላነን ከእግዚአብሔር ጋር ፌሎሺፕ በየቀኑ ምናበላሽነን ግንኙነታችንን ምናበላሽነን። ታዲያ እንዴት ነው ወደ ጸጋው ዙፋን ፊት የምንቀርበው ሲባል በእርሱ በኩል ለመጡት ዘወትር የሚያማልድ አለ። ያም ደግሞ አንዴ ለዘላለም የተሰራው ስራ ነው። የደሙ ስራ እዛ ጋር ቁጭ ብሏል። ስለዚህ አንደኛው አንስም ኤግዛክትሊ ከዛ ጋር የሚያያዝ ይመስለኛል።
በብርሃን ብንመላለስ ከእሱ ጋር ኅብረት አለን፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። እንዴ ሌሎች ክፍሎችን እኮ ካየን አነጻቸው ነው የሚለው አይደለ? ለምሳሌ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ እናንተ ግን በክርስቶስ ኢየሱስ ደም ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል አይደለ? ለምንድነው እዚህ ጋር ስለመታጠብ ድጋሚ ስለመታጠብ የሚያወራው ሲባል አክቹዋል ሲኖች አሉ፣ የምናደርጋቸው ተግባራዊ ኃጢአቶች አሉ። እነዚያን ለመታጠብ እነዚያን ዞር እያደረግን ከእግዚአብሔር አባታችን ጋር የሚኖረን ህብረት ለማደስ ምንመጣው ዘወትር ስለኛ በህይወት በሚኖረውና በሚማልደው ደግሞም ባዳነን በእርሱ በኩል ነው የምንመጣው። ያ ደግሞ ፋውንዴሽናሊ ቀራኔው ላይ የተሰራው ስራ ነው የሚል ትርጉም ነው የሚያስቀምጠው። አይ ቲንክ ከኔው ኢንተርፕሪቴሽን ጋር አይጋጭም እያስባሉ። እሺ፣ እኔ ደግሞ ጭራሽ እኔ ያነሳውልን ነጥብ ጭራሽ አልነካውም ነው የምለው። ቁጥር 17 ላይ በተለይ ያነሳውትን ያስቀመጥኩልን አርጊመንት ጭራሽ አልነካውም ነው የምለው። እንደገና ወደ ቁጥር 23 ጀምሬ እኔም እያነበኩኝ የተወሰኑ ነገሮች እንዳለውኝ እነርሱም እንዳይኖሩ ስለከለከላቸው ካህናት የሆኑ ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። አሁንም ከቅድም ጀምሮ እየተናገርን እንዳለ ነው ኢየሱስ ክርስቶስን ከብሉይ ኪዳን ጋር ካህናት ጋር እያነጻጸረ ነገር ግን እንደ ብሉይ ኪዳን ሊቀ ካህናት አይነት እንዳልሆነ ይናገራል። ኢየሱስ ክርስቶስ ከእነርሱ የሚበልጥ ዘላለማዊ የሌዊ ያይደለ የመልከጼዴቅ ክህነት ያለው ዘላለማዊ የሆነ ክህነት እንዳለው ይናገራል ኢየሱስ ክርስቶስ። ወደታችም ዝቅ እያለ ስንመለከት ኢየሱስ ክርስቶስ አንድ ጊዜ ብቻ የቤዛነትን ስራ እንደሰራና በቤዛነት ኢየሱስ ክርስቶስ ያዳነን በመጀመሪያ በምልጃ ሳይሆን በቤዛነት ነው። ቤዛነት ፈጽሞ ምልጃ አይደለም። እንደዚህ የሚባል የመዝገበ ቃልም ሆነ የመጽሐፍ ቅዱስ ፍቺ በፍጹም አንድም ቦታ የለም። ኢየሱስ ክርስቶስ ያዳነን በቤዛነቱ እንደሆነ ዘላለማዊ አድርጎ ያቆመውን ቤዛነቱን እንደሆነ መጽሐፍ ቅዱስ ያስተምረናል። ስለዚህ ኢየሱስ ክርስቶስ ትናንትናም የሰው ልጆችን ያዳነው በቤዛነት ነው። ለዘለዓለም የሰው ልጆች ሁሉ የሚድኑትም ኢየሱስ ክርስቶስ በቀራንዮ መስቀል ላይ በሰራላቸው የቤዛነት ስራ እንጂ አማላጅነት በፍጹም አይደለም። ዛሬ ላይ የማያምን ሰው ወደ ክርስቶስ ኢየሱስ ሲመጣ እዚህ ክፍል ላይ እንደሚናገረው ልክ በብሉይ ኪዳን የነበሩ አይሁዳውያን በየጊዜው ኃጢአት ሲሰሩ በየዓመቱ ሊቀ ካህኑ የማስተሰሪያ ዕለት በምትባለዋ ዕለት ለራሱም ለሕዝቡም ኃጢአት በጉ ላይ እጁን ጭኖ ኃጢአቱን ተናዞ ከዛ በኋላ የበግ ለመስዋዕት ያቀርበዋል። ነገር ግን ኢየሱስ ክርስቶስ ዛሬ ላይም ቢሆን ኢየሱስ ክርስቶስ አንድ ጊዜ ነው በቀራንዮ መስቀል ላይ የማዳንን ስራ የሰራው። ዛሬ ላይም በየጊዜው ሰዎች ወደ ክርስቶስ ኢየሱስ ሲመጡ ኃጢአታቸውን፣ በደላቸውን ይቅር በለኝ እጠበኝ ብለው ወደ ክርስቶስ ኢየሱስ ሲመጡ እንደ ብሉይ ኪዳኑ ካህናት በየጊዜው የሚ አይደለም። በነገራችን ላይ ሌላኛው የማቀርብል እንደ ሶስተኛ አርጊመንት የማስቀምጥልን ነገር ምንድን ነው? ኢየሱስ ክርስቶስ ሁል ጊዜም እንደሚያማልድ መናገር በፍጹም ከብሉይ ኪዳን ካህናት እንደማይለይ መናገር ነው። የብሉይ ኪዳን ካህናትም በየጊዜው ነው የሚያማልዱት። የብሉይ ኪዳን ካህናትም ዕለት ዕለት ነው የሚያቀርቡት። ቁጥር 27 ላይ እኮ በደንብ አድርጎ ነው የሚናገረው። ዘወትር የሚለውን ዕለት ዕለት ማለት ነው ብለህ ያስቀመጥከው ነገር አለ። ኢየሱስ ክርስቶስን ቁጥር 27 ላይ ምንድነው የሚለው? እናንብበው። እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞታልና። ዕለት ዕለት ኢየሱስ ክርስቶስ እንደ ብሉይ ኪዳን ካህናት ምልጃን አያቀርብም። ይቺ ዘወትር የሚለውን ይዘን ዕለት ዕለት ምልጃን ያቀርባል እንደ ብሉይ ኪዳን ካህናት አማላጅ ነው ያማልዳል ማለት ኢየሱስ ክርስቶስን ከመልከጼዴቅ ክህነቱ አውርዶ እንደ ሌዊ ክህነት ማሰብ ነው። የኢየሱስ ክርስቶስ ክህነት ከሌዋውያን ክህነት ምንም እንደማይለይ መናገር ነው። ይህንን ደግሞ ቁጥር 25 ላይ ቅዱስ ጳውሎስ ዘወትር ሊያማልድ የሚለውን ዕለት ዕለት እንደሚያማልድ ነው የሚናገረው የሚለውን ቁጥር 27 በደንብ አድርጎ ነው የሚያፈርሰው። ዕለት ዕለት ኢየሱስ ክርስቶስ እንደ ብሉይ ኪዳን ካህናት በፍጹም አያማልድም። አንድ ጊዜ ይህንን ስራ ፈጽሞታል። ያ አንድ ጊዜ የሰራው የዘላለም ቤዛነት፣ ያ አንድ ጊዜ የሰራው የዘላለም አዳኝነት ለዘላለም ሰዎችን ሲያድን ይኖራል። ይህንን ግን ቁጥር 25 ላይ በዘይቤያዊ አገላለጽ ልክ እንደ ብሉይ ኪዳኑ በየዓመቱ አዲስ አጠብቁ፣ በየዓመቱም የሚሆንላችሁም መዳን ኢየሱስ ክርስቶስ አንድ ጊዜ ለእናንተ ሰርቶላችኋል ሲል ቁጥር 25 ላይም ሲናገር እንመለከተዋለን። ስለዚህ
ይህ ክፍል በደንብ አድርጎ የሚናገረው ኢየሱስ ክርስቶስ ዛሬም አማላጅ እንደሆነ ሳይሆን አንድ ጊዜ ብቻ ኢየሱስ ክርስቶስ የቤዛነትን ስራ እንደሰራልንና የማዳንን ስራ እንደሰራልን ለዘላለምም በዛ ቤዛነቱ እንዳዳነን የሰው ልጆችም ሁሉ ወደ እርሱ የሚመጡ በእርሱ የሚያምኑ የሰው ልጆችም ሁሉ በዛ አንድ ጊዜ በቀራኒው መስቀል ላይ በተሰራላቸው የማዳን የቤዛነት ስራ ሲያምኑ ወደ እግዚአብሔር መንግስት እንደሚገቡ ነው ክፍሉ የሚናገረው። ስለዚህ ሁለት ያላነሳቸውን ነገሮችን ማስቀምጥልህ ነገር ምንድን ነው? ሲጀመር የመጀመሪያውም አርጊመንት አልተመለሰልኝም ነው ምልህ። ስለ እነርሱ የሚለው በግልጽ ስለ እነርሱ ተብሎ እየተናገረ አይ አማርኛው በደንብ አይገልጾም ብለህ እንግሊዝኛውንም እንትም ለማለት ሞክራል። ያው እንደ ትላንትናው ብንሄድ እኔም በእርግጥ ምንም ስላልተዘጋጀሁበት ነው። ግሪከኛውንም እያየ ነው ቃል በቃል መሄድ እንችል ነበረ። ለማንኛውም ሁለተኛው የነበረው ቁጥር 27 ላይ ያነሳውልህ ነጥብ ማለት ነው እንዳትዘነጋው። ቁጥር 27 ላይ ሁለት አሁን ራሱ ሶስት ነጥቦችን ያነሳውልህ። ቁጥር 27 ላይ ሁለት አርጊመንቶችን አቅርቤላለሁኝ። የመጀመሪያዋ ነጥብ መጀመሪያ ላይ ቀደም አንስቼ የነበረው ስለ ህዝቡና ስለ ራሱ በየዕለቱ አቀርብ፣ ምክንያቱም አንድ ጊዜ አድርጎታል። አንድ ጊዜ ስላደርገው በየዕለቱ አያቀርብም። ምንድን ያደረገው ስለ ህዝቡና ስለ ራሱ ብሎ ነው የሚናገረው። ስለዚህ ይህንን ሊትራሊ ከወሰድ ነው ኢየሱስ ክርስቶስ ስለ ራሱ ኃጢአት መስዋዕትን አቅርቧል እያልን ነው። ያ ደግሞ ፈጽሞ ስህተት ነው። ስለዚህ ቁጥር 27 ሜታፎሪክ ነው የምንለው ለዚህ ነው። ሁለተኛው ደግሞ ኢየሱስ ክርስቶስ ዘወትር በየዕለቱ እንደሚያማልድ አድርጎ መናገር ቁጥር 25 ላይ ያለውን በዘይቤያዊ መንገድ አለመረዳት ከቁጥር 27 ጋር በደንብ አድርጎ የሚጋጭ ነው። ምክንያቱም ምንድን ነው ቅዱስ ጳውሎስ ዕብራውያን ቁጥር 27 ላይ ዕለት ዕለት እንደ ብሉይ ኪዳን ካህናት መስዋዕትን አያቀርብም፣ ዕለት ዕለት ኢየሱስ ክርስቶስ እንደ ብሉይ ኪዳኖቹ ምልጃን የሚያቀርብ አይደለም፣ አያማልድም ብሎ ይነግረናል። አንድ ጊዜ ብቻ የቤዛነትን ስራ የመስዋዕትነትን ስራ ሰርቷል በቀራንዮ መስቀል ላይ ይነግረናል። ስለዚህ ሁለተኛ ይሄ ነው። ሶስተኛው ደግሞ ምንድን ነው ያልኩህ ኢየሱስ ክርስቶስ ልክ እንደ ብሉይ ኪዳን ካህናት አሁንም በየጊዜው የሚያማልድ ከሆነ ሲጀመር ምኑን ለየኸው? የኢየሱስ ክርስቶስን ክህነት ከሌዊ ክህነት ምኑን ለየኸው? እንደ ሌዋውያን ካህናት ኢየሱስ ክርስቶስን በየጊዜው ሁልጊዜም ያማልዳል እያልክ ነው እና ምንም የተለየ ነገር የለውም ማለት ነው። ምናልባት የተለየ የምታደርገው ነገር ኢየሱስ በሰማይ ቤት ነው የሚያማልደው፣ እነሱ በምድር ላይ ናቸው ምናልባት ካላልክ በቀር ማለት ነው። ጨርሻለሁ። አሪፍ ጥያቄዎችን ያነሳው ክሊር አውት ለማድረግ እንዲመቸን በጣም ግልጽ ለማድረግ እንዲመቸን እዛው ክፍል ላይ እንሄድና ምንን ከምን ቀላቅለ እያወራ ያለ መሰለ? በደንብ እስቲ ወደ ራስ ተመልከት። ምንን ከምን መሰለ የቀላቀልከው? መስዋዕት ማቅረብንና ምልጃን ሁለቱም ኮንፊውዝ አድርገን እየተረዳ ያለው ራስ በራስ እነዚህን ስቴትመንቶች እየተጠቀምክ ነበር። አንተ ስታወራ ስጽፋቸው ነበር። እዚህ ጋር ያንተን ወርዶች ነው ስጽፍ የነበረው። ምን የሚል ነገር አውርተሃል? ቤዛነት ምልጃ አይደለም ብለሃል። ፕሬዝ ጋድ! እኮ እሱ ነው ዋናው ነጥብ። አይደለም አሁንም እናገራለሁ እኮ ነጥብ እሱ ነው። በትክክል ትልቁ ነጥብ እሱ ነው። ቤዛነት ምልጃ ካልሆነ ምልጃ ጋር እየቀላቀልክ አታወራ። ቤዛነቱ ብቻ አውራ። እኛም እያልን ያለ ነው እሱ ነው። ቤዛነት እኔም አይገናኝም እያልኩ ነው። እኔም አላወራም አገናኝቼ። ስለዚህ አሁን እኔ በጣም እንደማይገናኝ አንተ እንደ ግፌ አሳይህና ታዲያ ማይገናኙ ከሆነ ከለርፉሊ እናስቀምጣቸው አዘ ብላክ ኤንድ ዋይት እንደ ነጭና ጥቁር። ቤዛነት ምልጃ አይደለም፣ ምልጃ ቤዛነት አይደለም ካልን ነገሩን በጣም አሁን ረጅም ሰዓት ሳናወራ መጥቀት እንችላለን፣ መጨረስ እንችላለን። ቤዛነት ቀራኒዮ ላይ የተሰራ ስራ ነው። ዋንስ ፎር ኦል እዚሁ ዕብራውያን ምዕራፍ 7 ቁጥር 25 ላይ እንደሚናገረው ምን የሚል ፈጽሞ ነው የሚያድነው? ምኑ? ቀራኒዮ ላይ የቤዞቱ ስራ። ሮሜ ላይ ትላንት ስናጠና ኦር ትላንት ክፍላችን ላይ ስናይ የነበረው ምንድን ነው? ያማልዳል የሚለውን ሴንስ ነው የምንይዘው እኛ። አንተ ይከስላችኋል ኦር ይከስባችኋል፣ አሮ ነው ይካሰስላችኋል የሚለውን ይዘሃል። የሚካሰስላቸው ብለንም ብንወስድ፣ የሚያማልድላቸው ብለንም ብንወስድ፣ ማናቸው የሚካሰስላቸው ማናቸው የሚያማልድላቸው ሲባል የተጠሩት የጸደቁት የከበሩት ናቸው አይደለም? ከክርስቶስ ፍቅር ማንም የማይለያቸው ናቸው አይደሉ? እግዚአብሔር ከእነርሱ ጋር ከሆነ ማንም የማይቃወማቸው ናቸው አይደሉ? ማናቸው እነሱ? ክርስቲያኖች ወይም የዳኑት። ስለዚህ መካሰስ የሚለውንም ክተት፣ እኛ ማማለድ የሚለውንም እንክተት። አሁን በዚህ ሴንስ ወርዱ ዘሴም ስለሆነ እኔ ሮሜ 8 ላይ ያለው ሀሳብ ነው ያለው እዚህ ጋር ብዬ ነው የምጠራው።
ከዛ ክፍል ላይ ከኦሮሜ ላይ ምንድነው ጎትቼ ማመጣው ምልጃ ሲጀመር ለዳኑ ሰዎች ነው፣ ወይም በአንተ ኢንተርፕሪቴሽን ክርስቶስ የሚካሰስላቸው ለዳኑ ሰዎች ነው። ኦኬ፣ በክርስቶስ ወደ እርሱ ለመጡ ወደ እግዚአብሔር ለመጡ ነው። ሮሜ 8 ላይ ቆመ ክሱ ለነሱ ነው። በእኔ ኢንተርፕሬቴሽን ምልጃው ለዳኑት ነው። ለምን ሲባል አክቹዋል ሲኖች ትላንት እያልክ ነበር ሮሜ 8 ላይ የአዳም ኃጢአት ነው የተወገደልን። አይ ቲንክ አመፃው መተላለፉ ምናምን ነው የተወገደልን እንጂ እኛ በየቀኑ የምናደርጋቸው ነገሮች አልተወገዱም ነው አይነት ነገር መሰለኝ። እንደዛ ነው ያወራው። በፍጹም እንደዛ አይደለም። ራስን ጨርስ። ግን እንደዛ አይደለም ያልኩት እኮ። አይ ንገረኝ፣ ለእኔ ለቀጣይ ስለሚመቸኝ ነው ቀጥሎ ያለው ነገር ለማውራት። የአዳም ኃጢአት ብቻ ነው የተወገደለት ስትል ምን ለማለት ነው? የአዳም ኃጢአት ብቻ ነው የተወገደለት አላልኩኝም። እግዚአብሔር አስቀድሞ በአዳም ምክንያት የፈረደብን ፍርድ ነው የቀረልን ያልኩት። ኦኬ። ስለ ያ ማለት ቀድሞ የተደረገ አሁን የሚደረግና ወደፊት የሚደረግ ማለት ነው ወይስ አንድ ብቻ ማለት? ምንድን ነው የሚደረገው? ምንድን ነው የሚደረገው? ለምሳሌ በአዳም በኩል ወድቀናል አለ። የኢየሱስ ክርስቶስ ቤዛነት በብሉይ ኪዳን የኢየሱስ ክርስቶስ ቤዛነት በብሉይ ኪዳንም በአዲስ ኪዳንም ላሉት ለሰው ልጆች ሁሉ ነው። ዮሐንስ በመልእክቱ ላይ ያንን ግልጽ አድርጎ ይናገራል። ስለዚህ እኔ እኮ እያልኩ ያለሁት ኦኬ፣ ኃጢአት ቤዛነቱ ኃጢአትን ከማስወገድ ጋር ነው። በሞቱ ቤዛነት አይደለ ፍጥረትን ነው የሚያድነው። የእርሱ የሆኑትን ያድናል ብለን እናምናለን። ሲያድናቸው ከኃጢአታቸው አድኗል ብለን ስናስብ ኃጢአት እንግዲህ አንድ ሰርተን ምንተው ነገር አይደለም። ቀድሞ የሰራነውን አሁን የምንሰራውና የወደፊታችንን ጭምር ነው የተቀጣልን ያዳንን ብለን ነው የምታምነው? ቀድሞ የሰራ ነው የሚባል የለም። እኛ ማለት አንችልም። ምናልባት እስከ ክርስቶስ ኢየሱስ ድረስ ያሉትን እንላለን እንጂ ማለት ነው። እኛን በተመለከተ እያንዳንዱ የሰው ልጅም ኃጢአትን ሲሰራ አንደኛ ዮሐንስ ምዕራፍ አንድ ላይ እንደተጠቀሰው በኃጢአታችን ብንናዘዝ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል እንዳለ ከኃጢአት ሁሉ የምንነጻበት መዳን የተፈጸመልን በዛ በዕለተ ዓርብ የኢየሱስ ክርስቶስ መስቀል ነው። ስለዚህ ዛሬ ላይም ቢሆን የሰው ልጆች የሚሰሩት ኃጢአት የሚሰረይላቸው በክርስቶስ ኢየሱስ ቤዛነት ነው ማለት ነው። አይ በቂ ነው። ስለዚህ እያልን ያለ ነው ምልጃ፣ የአንተን ስቴትመንት ልጠቀም፣ ቤዛነት ምልጃው አይደለም፣ ምልጃ ቤዛነት አይደለም። እንቀጥላለን። ምልጃው ለዳኑት ነው ብለን ነው የምናስበው። ምክንያቱም እዚህ ጋር በእርሱ በኩል ለሚመጡት ዘወትር በሕይወት ይኖራል፣ ዘወትር በሕይወት የሚኖረው ለእነርሱ ሊያማልድ ነው ስለሚል በእርሱ በኩል መጥተው አልቅጥ አይቲንክ ትናንት እያልክ ነበር መሰለኝ፣ ሰምቻለች ኢንተር መምጣት ማለት ማመን ማለት ነው ወይም መዳን ማለት ነው የሚል ነገር ካልሰማሁም ልለፈው። በቢብሊካል ተርም መምጣት ለምሳሌ ከእግዚአብሔር የተማሩ ሁሉ ወደ እኔ ይመጣሉ ብሏል ዮሐንስ 8 ላይ አይደል? ከእግዚአብሔር የተማሩ ሁሉ ወደ እኔ ይመጣሉ ምን ማለት ነው? የእግዚአብሔር የሆኑት ወደ እኔ ይመጣሉ ወይም ይድናሉ ያምናሉ እንደማለት ነው። አብ ካልሰማ በቀር ወደ እኔም ይመጣ የለም ሲባል መምጣት የሚለው ቃል ማመን የሚል ቃል ሊሸከም ይችላል እዛ ጋር ብለን እንውሰድና በክርስቶስ በኩል ወደ እግዚአብሔር የሚመጡት ማለት የዳኑት ማለት ነው። ለእነርሱ ዘውትር ሊያማልድ በሕይወት ይኖራል ነው ክፍሉ እያለ ያለው። ዳት ሚንስ አሁን እየተደረገ ቅድም እኮ ኢንተርፕሬቴሽን ላይ መስማማት ያለብን የእኔ ትርጉም ትክክል ከሆነ ሜታፎር የሚለውን ከጨዋታው አውጣው። ምክንያቱም እኔን ዲስፕሩቭ ማድረግ የምትችለው ይሄኛው ትርጉም ትክክል ካልሆነ ብቻ ነው። አሁን እየተደረገ ያለ በሰዓቱ ዕብራውያን ሲጻፍም እውነት የሆነ ሀቅ፣ አሁን ሲነበብም እውነት የሆነ ሀቅ ነው ብዬ ነው የማስበው። ይህንን ለሁለት የሚከፈል ነው ብዬ አላስብም። ለብሉይ ኪዳን ካህናት ነው የሚያማልደው፣ ሲጀመር ሴንስ አይሰጥም። ለብሉይ ኪዳን ካህናት ለምንድን ነው የሚያማልደው? ሌሎች እነዛ እስራኤላውያን፣ ሌሎች ነገዶች ይሄ ካህን ያልሆኑት አይማልድላቸውም እንዴ? ስፔሲፊካሊ ለካህናት ብቻ ነው እንደሚማልደው። ለዛ ነው ሴንስ የማይሰጠውና ሜታፎር ሊባል የማይችለው፣ ዘይቤያዊ ተብሎ ሊተረጎም የማይችለው። ስለዚህ የክርስቶስን ሞት ምን ለየው? ሶስት ጥያቄ ጠይቃል፣ ሶስቱን ይዣቸዋለሁ። የክርስቶስን ሞት ምን ለየው? እንደ ቁጥር 27 ላይ ያለውን አልመለስክልኝም እያልክ ነበር። ስለዚህ ቁጥር 27 ላይ ያለውን ልመልስልህ። ይህንን አልመለስክልኝም እያልክ ያለው እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ቤዛ ሊሆን አያስፈልገውም። በየቀኑ ቤዛ ሊሆን አያስፈልገውም። በየቀኑ ቀራኒው ላይ እርጥብ እንጨት ተሸክሞ መውጣት አያስፈልገውም። እየተወራ ያለው ቤዛነት ነው እንጂ ምልጃ አይደለም። ዩ ሲ አልመለስክልኝም እያልክ ያለው ይህንን ነው። ቁጥር 27 ኤግዛክትሊ እያወራ ያለው አቶንመንት ወይም ቤዛነቱን ነው። ምልጃ የሚል ነገር አልነካም።
ምልጃ የሚለው ከላይ ነው ያለችው፣ ቁጥር 25 ላይ ነው ያለው። ምልጃ ደግሞ ቤዛነት አይደለም የሚለውን ራስ ተናግረሃል። ከዚያስ ምኑ ተለየ? ኦኬ፣ ዘወትር አያቀርብም የተባለው ዘወትር ምልጃን አያቀርብም ሳይሆን ዘወትር መስዋዕትን አያቀርብም ነው የሚለው። ዘወትር ምልጃን ያቀርባል የሚለው ደግሞ ቁጥር 25 ላይ ነው ያለው። ምልጃ ደግሞ ቤዛነት አይደለም ብለሃል። ችግሩን ቀረፍ ነው። ቅድም ይህን ያልከው አንተ ነህ ብዬ ስጀምር ችግሩን ቀርፏል ብዬ ነው የጀመርኩት። ሁለተኛው ጥያቄ ያዝና ጠይቀኛለ። አይ ቲንክ ጥያቄ አለ። በየዕለቱ አያቀርብም የተባለው ምንድን ነው? መስዋዕትነትን ነው በየቀኑ አያቀርብም የተባለው እንጂ ምልጃን አይደለም። ሁለቱ ቴክኒካሊ በተርምም ደረጃ ይለያያሉ። ራስ ነው ያልከው። ሁለተኛው ሜታፎር አድርጎ አለመቀበል አያስኬድም። ሜታፎር አድርጎ መውሰድ ነው የማያስኬደው። ዘይቤያዊ አድርጎ መውሰድ ነው ከክፍሉ ጋር የሚላተመው። አሁን በእርሱ በኩል የሚመጡትን እየተባለ አይ ወደ ብሉይ ኪዳን ነው የሚሄደው፣ አያስኬድም። እንደነሱ አይደጋግምም፣ አሁን የሆነ ነገር አድርጓል እየተባለ አይ አያስኬድም። ሜታፎሪ ሲሪየስሊ። ሶስተኛ ብለህ የጠየቅከው ከሌዊ ክህነት በምን ተለየ? አንደኛ ሌዋውያን እዚሁ ክፍል ላይ ባለው ብቻ መውሰድ እንችላለን። አንደኛ ተንኮል አለባቸው ሌዋውያን። ለምሳሌ ሌዊ የመጀመሪያው ሌዊ አሮን ሌዊ ነገድ አለ፣ ሙሴና አሮን ናቸው እያሉ ክሮኖሎጂውን የሚቀጥሉት። ሙሴም ሰውን የገደለ እግዚአብሔርን ያልታዘዘ ተስፋይቱ ምድር ያልወረሰ ከመንገድ የቀረ እንትዳ ወንድሞ አሮን ጣዖት የሰራ ትናንት ወዲያ ታምራይቶ ዛሬ እግዚአብሔርን የካደ ካህን የሆነ ኋላ ላይ የመጡት ደግሞ የራሳቸው ድካም ያለባቸው ዕብራውያን ላይ ድካም ያለባቸውን ይሾማል ሕጉ ያላቸው ማለት ነው። ድካሙ ኃጢአትም ምንም ምንም የፈለገው ሊሆን ይችላል። ኢየሱስ ክርስቶስ ግን ይለያል ከነሱ። በፋንክሽንም ይለያል፣ በማንነትም ይለያል፣ በተግባርም ይለያል፣ ራሱን ባቀረበበት መልኩም ይለያል፣ በማንነቱም ይለያል። ምንድን ነው? ቅዱስ ነው። ቅዱስ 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 የሚባለውን ቅዱስ ነው እሱ። ሌዋውያን ቅዱስ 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 አይደሉ፣ ኃጢአተኞች ናቸው። ተንኮልና ነውር የሌለበት ተንኮለኞች ናቸው፣ ነውር አለባቸው የተቀሩት በሙሉ። ከኃጢአተኞችም የተለየ ኃጢአት አለባቸው። አይ ቲንክ ካህናትን ነው አይደለ? ማቴዎስ ወንጌል ላይ ነው መሰለኝ፣ እርግጠኛ አይደለሁም። ከእናንተ ኃጢአት የሌለበት ቀድሞ ይገራት የተባሉት እኮ ካህናት ናቸው። ተራውን ህዝብ አይደለም እንደዛ ያለው። ካህናት የተባሉትን ይሄ ስክሮል ተሸክሞ የሚዞሩትን ማለት ነው፣ የሙሴን ህግ ተሸክሞ የሚዞሩትን ነው እንደዛ ያለው። ምን የሌለባችሁ ኃጢአት የሌለባችሁ፣ ወይም ራሱን ከእነሱ ሲያነጻጽር ምን የሚል ነገር ነው የሚጠቀመው? ከእናንተ ኃጢአት የሌለ ከእናንተ ማን ነው እኔን ስለ ኃጢአት የሚከሰኝ ይላል። ራሱ ኢየሱስ ክርስቶስ ማለት ነው። ያ ማለት በድፍረት ኃጢአት እንደሌለበትና ኃጢአት እንደማደርግ ያውቃል ማለት ነው ኢየሱስ ክርስቶስ። ስለዚህ አጠገቡ ካሉ ካህናት ይለያል፣ በሰዓቱ በህይወት ካሉ ካህናት እንኳን ይለያል እሱ። ቀጥሎ ያለው ምንድን ነው? በሰማያት ከፍ ከፍ ያለ ቅድም አንተ አንዷን የጠቀስካት እሷን ነው። ይሄ አራተኛ ላይ ነው የመጣው። በዚህ ሁሉ ለሚሻለው ኪዳን ኢየሱስ ክርስቶስ ዋስ ሆኗል። ቀጣዩ ደግሞ እና የመጨረሻው ዘላለማዊ ነው። 40 ዓመት ኖሮም ይሞት አይደለም፣ 30 ዓመት ኖሮም ይሞት አይደለም። እነሱ ለራሳቸውና ለህዝቡ መስዋዕት ሲያቀርቡ ይሄ ለራሱ አያቀርብም ንጹህ ስለሆነ፣ ለህዝቡ ግን አንዴ መስዋዕትን አቅርቧል። ነገር ግን ለሚያደርጓቸው አክቹዋል ሲንስ ወይም ዘውትራዊ ለሆኑ ኃጢአቶቻቸው ዘወትር ይማልዳል፣ በየቀኑ ይማልዳል። ስለዚህ አይ ቲንክ ቀጥሎ ያለው ነገር ሁሉ ሴት ላይ ያደርጋል ብዬ ማስበው ቁጥር 25ን እኔ የፈታሁበት መንገድ ትክክል ነው አይደለም የሚለው መጀመሪያ ፊክስ እናድርገው፣ ከዛ በኋላ ያለው ነው ሜታፎር ነው አይደለም የሚለው መሄድ የምንችለው ይመስለኛል። ቴንክ ዩ። እሺ የተወሰኑ ነገሮችን ላለውኝ ቁጥር 27 ላይ ያነሳሁትን ጭራሽ አልተረዳም ብዬ ነው የምወስደው። ጥያቄን ጭራሽ አልተረዳም፣ ጭራሽ ወደ አካባቢውም አልደረስክም። ያቀረብኩትን ጥያቄ ለመረዳት ወደ መረዳት ማለት ነው። ምን አልከኝ? እስቲ በደንብ አስረዳኝ። ጽፌ ስመልስልህ እንደዚህ እያስነበብኩ ነው የምመልስልህ ከዚህ በኋላ ወይም እየመለስክልኝ አይደለም በል፣ በየማሉ አስቁመኝ። እሺ ያው ተመልካቾቹም ምናልባት እኔንም አንተንም እየተረዱን ስለሆነ ችግር የለውም። የተወሰኑ ነገሮችን ልበል እና ድጋሚ ያው ማንሳት ግዴታ ስለሚኖርብኝ አነሳለሁኝ። ያው አሁንም ካልተረዳኸው እና ጥያቄውን ካልመለስከው፣ በነገራችን ላይ ምናልባት ጥያቄውን ተረድተኸው በዛ ነገር ላይ የሰጠኸው መልስ ምናልባት በእኔ እምነት ትክክል ያልሆነ ቢሆን እንደ አርጊመንት ለዛ ጥያቄ አርጊመንት አቀርባለሁ
ነገር ግን እያልኩ ያለሁት ምንድን ነው፣ ሲጀምር ጭራሽ ጥያቄውን አልተረዳም ነው። ለማንኛውም በነገራችን ላይ እንደኔ ማለት ነው ብዙ ፕሮቴስታንት ወንድሞችን አናግሬያለሁ። የተለያየ እምነትና አስተሳሰብ ነው በብዛት ያለው ማለት ነው። ኢንዲቪዥዋሊ በጣም ይለያያል። ለምሳሌ ኢየሱስ ክርስቶስ የሚያማልደው ላልዳኑት ሰዎች ነው እንጂ ለዳኑት በፍጹም አያማልድም የሚሉ በርካታ ፕሮቴስታንት አሉ። እስካሁንም ቴሌግራም ላይ ተወያይቶኝ የሚያውቁ ማለት ነው እንደ አይነት እምነት ያላቸውም አሉ። ለማንኛውም ግን ያው አሁን የምናወራው ስለ ቤተ እምነት ሳይሆን ስለ እግዚአብሔር ቃል እኔና አንተ ስለሆነን እያወራን ያለ ነው። ቅዱስ ቃሉ ላይ ትኩረት አድርገን እዛው ላይ እያነበብን እንማማራለን ማለት ነው። ቁጥር 27 ላይ በጣም መሰረታዊ የሆነ በደንብ በደንብ አድርጎ የኢየሱስ ክርስቶስን ማንነት የሚገልጽ ነገር ይናገራል ቅዱስ ጳውሎስ። በመጀመሪያ ስለ ቤዛነት የተወሰነው ነገር ብሎ ለማለት ያህል ቤዛነትና ምልጃ በፍጹም አንድ አይደለም። በእርግጥ በቤዛነት ምልጃ ሊፈጸም ይችላል፣ ነገር ግን ቤዛነት ምልጃ አይደለም። እንደዛ የሚባል መዝገበ ቃላይም መጽሐፍ ቅዱሳዊም ትርጉም የለም። ያው ተማምነን አለም እርሱንም ሲጀመር እና ኢየሱስ ክርስቶስ ያዳነን በቤዛነቱ ነው፣ ያስታረቀን በቤዛነቱ ነው። ቆላሲስ ምዕራፍ 1 ከቁጥር 20 ጀምሮ ያንን በደንብ ይነግረናል። በሞቱ መታረቃችንን በስጋው ሰውነት በሞቱ በኩል ታርቃችኋል እያለ ቅዱስ ጳውሎስ በደንብ አድርጎ ቆላሲስ ላይ ይገልጽልናል። ኢየሱስ ክርስቶስ ያስታረቀን በቤዛነቱ ነው። ስለዚህ እኔ ቤዛነት የሚለውን ቃል መጀመሪያ ስትይዙልኝ ተከታታዮች ማለት ነው፣ በመሰረታዊነት እንድትይዙ የምፈልገው ነገር ምንድነው ማለት ነው፣ ኢየሱስ ክርስቶስ ከራሱ ጋር ያስታርቀን በቤዛነቱ ነው። ስለዚህ ዛሬም የሰው ልጆች የሚታረቁት በቤዛነቱ ነው እንጂ በምልጃ አይደለም ማለት ነው። የታረቅነውም በቤዛነቱ ነው፣ የምንታረቀውም በቤዛነቱ ነው፣ የዳነውም በቤዛነቱ ነው። ዛሬም እያንዳንዱ የሰው ልጅ የሚድነው በቤዛነቱ ነው። ይህን እንድትይዙልኝ ይፈልጋለኝ። ቁጥር 27 ላይ አሁንም ያነሳቸውን እያስታወስኩኝ እኔ ምናልባት እያስኩኝ እየጻፍኩኝ ስላልሆነ ልክ ሳስታውስ ሳስታውስ ነው እንትን የምለውና በነገራችን ላይ ቀጣይ ላይ እንትን ማጠቃለያ ነው የምናደርገው። ሰዓታችን በጣም ሄደዋል መሰለኝ። ቤት እንትን የተባለ ነው። ቁጥር 27 ላይ እንትን ምንድን ነው ልዩነታችን ምንድን ነው ታዲያ ለአንተ ብዬህ ነበረ። ልዩነት ያስቀመጥክልኝ የቅድስናቸውን የኢየሱስ ክርስቶስ ቅድስና የኢየሱስ ክርስቶስን ዘላለማዊነት ነው። ነገር ግን በግብር ኢየሱስ ክርስቶስ ብሉይ ኪዳን ያሉት እንደሚሰሩት እንደሚሰራ ነው። ምንም በዛ መንገድ ነው የምትረዳው። ምክንያቱም የብሉይ ኪዳን ካህናትን በየጊዜ ያማልዱ ነበረ። ኢየሱስ ክርስቶስም ጀስት ብቻ ለየት አደረገውና እርሱ ደግሞ ቅዱስ ነው፣ ዘላለማዊ ነው የእርሱ። ስለዚህ እሱም ግን እንደ ብሉይ ኪዳኖቹ በየዕለቱ ያማልዳል የሚል አይነት ኮንሰፕት ነው ያለው ማለት ነው። የብሉይ ኪዳኖቹ በየጊዜው ነበር የሚያማልዱት፣ ኢየሱስ ክርስቶስም በየጊዜው ነው የሚያማልደው። በየጊዜው በማማለድ ተመሳሳይ አድርጋቸዋል ማለት ነው። ይሄኛውን ምል ነገር ግን ኢየሱስ ክርስቶስ አንዳችም ከብሉይ ኪዳን ሊቀ ካህናት ጋር ምናልባት ሊቀ ካህን የሚለው ቃል ስሙ ይሆናል እንጂ አንዳችም በግብርም ይሁን በቅድስና ቅድም በዘረዘርካቸው በርካታ ነገሮች በዘላለማዊነት አንዳችም ግንኙነት እንደሌላቸው በቀረቡበት ስፍራ በቀረቡበት መንገድ በቀረበው ነገር በእያንዳንዱ ጉዳይ አንዳችም መመሳሰል የላቸውም። ኢየሱስ ክርስቶስ አንድ ጊዜ ብቻ ቁጥር 27 ላይ እንደተናገረ አንድ ጊዜ ብቻ የቤዛነትን ስራ በመስቀል ላይ ሰርቶልናል። ያ ቤዛነቱ ለዘላለም ያድነናል። በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸዋል። ቅድም አሁን ለምሳሌ ለቅድሙ የማስቀምጥል አርጊመንት ማለት ለአመኑ ሰዎች ነው ኢየሱስ የሚያማልደው የሚለውን የሚያፈርስ ማለት ነው። ቁጥር 5 በደንብ አድርጎ ነው ያንን የሚያፈርሰው። ምንድን ነው የሚለው? ስለዚህ ደግሞ በእርሱ የሚመጡትን በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ለምን? ዘወትር ስለሚያማልድ ነው የሚለው። ስለሚያማልድ የሚለውን ሊትራሊ ስንወስደው ማለት ነው በአንተ መርዳት፣ በእኔ መርዳት አይደለም፣ በአንተ መርዳት ነው ላስረዳ እየሞከርኩኝ ያሉት ማለት ነው። ስለዚህ በአንተ መርዳት ይህ ምልጃ የሚለውን ኮንሰፕት ቀጥታ አሁን ሊትራሊ የምንወስደው ከሆነ በእርሱ ወደ እግዚአብሔር የሚመጡትን ያድናቸዋል። ለምን? ስለሚያማልድ ኢየሱስ። ስለዚህ እየተናገረ ያለው በእርሱ ወደ እግዚአብሔር የሚመጡትን እንጂ የመጡትን አይደለም ማለት ነው። ስለዚህ ለመጡት ነው የሚለው ፈጽሞ። ቁጥር 25ም እንደዛ አያስተምረንም ማለት ነው። ሲቀጥል ግን አሁንም እየገለጽኩኝ እንዳለኩት ምናልባት ያው የሰው ሕሊና ነው ዳኛ ብለናል እና ቅድም
ቁጥር 25 በግልጽ ዘይቤያዊ አገላለጽ ነው። ዘይቤያዊ አገላለጽ ካልሆነ ነው እንዴት ነው ለብሉይ ኪዳን ካህናት የሚያማልደው? እነሱ ሞተው የለ ወይ? እንደዚህ እንደዚህ እያልክ ነበር ሪል። ለዛ እኮ ነው ዘይቤያዊ ነው የምልህ። ሊትራሊ እንውሰደው ካለን እንደዛ የሚያስብል ነው። ስለዚህ ግዴታ ያንን ክፍል የምትወስደው እንዴት ነው? በዘይቤያዊ አገላለጽ ነው ብለህ ነው የምትረዳው። ሊትራሊ ከተረዳኸው ግን፣ በሊትራሊ ኢንተርፕሬሽን ከተረዳኸው ግን እንደዛ ልትል ግድ ይልሃል እያልኩ ነው። ቁጥር 27 ላይ አሁንም ድጋሚ ቅድምም ድራሽ ወደ ሰውም አልደረስክም ያልኩም እንደገና ግልጽ አድርጌ ላስረዳ እሞክራለሁ። ያነሳውልን አርጊመንት ማለት ነው። እነርሱም እንዳይኖሩ ሞስለከ ማን ነው? እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ሕዝቡ ኃጢአት ኋላም ስለ ራሱ ኃጢአት በየዕለቱ መስዋዕትን አያቀርብም። ኢየሱስ ልክ እንደዚህ ኪዳን ካህናት ስለ ራሱና ስለ ሕዝቡ ኃጢአት በየጊዜው አያቀርብም። ለምን ሲባል ምክንያቱም ይህንን አንድ ጊዜ አድርጎታል። ጥቅስ ነው ይህንን የሚናገረው። ሁላችሁም በነገራችን ላይ ከፍታችሁት ሄዳችሁ አንብቡት። እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ከዛም ደግሞ ስለ ሌሎቹ ሰዎች በየጊዜው አያቀርብም። ለምን ሲባል አንድ ጊዜ ስላደረገ ነው የሚለው። ምንድን ነው አንድ ጊዜ ያደረገው? ቁጥር 27 ላይ ነው የሚናገረው። አንድ ጊዜ አድርጎታል የሚለው ቁጥር 27 ላይ የተናገረው ልክ እንደነዛ ብሎ የገለጸውን የሚዘጋ አረፍተ ነገር ነው። ስለዚህ ይህንን ክፍል ሊትራሊ የምንወስደው ከሆነ ኢየሱስ ክርስቶስ አንድ ጊዜ ያቀረበው መስዋዕትነት ለራሱም ለሕዝቡም ነው የሚል ነው የምንወስደው ኮንሰፕት ከቁጥር 27 ላይ። ምክንያቱም ምንድን ነው የሚለው ስለ ራሱና ስለ ሕዝቡ በየዕለቱ አያቀርብም። ምክንያቱም አንድ ጊዜ ስላቀረበ በየዕለቱ አያቀርብም። ስለዚህ አይ ይሄኛው ሊትራሊ ነው የምንወስደው ካልን ኢየሱስ ክርስቶስ በእውነት ለራሱ ኃጢአት ነው መስዋዕትን ያቀረበው የሚል ኮንሰፕት ይወስደናል። ነገር ግን ያ ደግሞ ፍጹም በመጽሐፍ ቅዱስ ትምህርት ጋር በፍጹም የሚቃረን ነው፣ እኔም አንተም የማናምንበት ነው። ስለዚህ ቅዱስ ጳውሎስ አሁንም እየገለጠ ያለው ልክ እንደ ቁጥር 25ቱ በዘይቤያዊ መንገድ ነው ነው የምልህ። እሳታችን በጣም ስለገፋ ማጠቃለያ ስጥና እኔም ማጠቃለያ ልስጥና እንቋጮ ማለት ነው። ምንም ሶስት ጊዜ ብለሃል። እኔ ቃላት ሴንሲቲቭ ነኝ ባይዘ በጣም ነው የምሰማው። እና ጥያቄ ጋር አልደረስክም፣ ጥያቄን አልመለስክም፣ ጥያቄን አልተረዳህም ነው ያልከኝ። አሁን ተረድቼ እንደሆነ እዚሁ እየነገርከኝ እለፍና አዘ ብላክ ኤንድ ዋይት ልንገርም እያልከኝ ያለው ቁጥር 27 ላይ መስዋዕቱ አንድ ጊዜ ቀርቧል፣ አይደጋገምም፣ በሱ በኩል ድነን አለ። ስለዚህ ኢየሱስ አሁን የሚያደርገው ስራ የለም የሚል ነው አይደለም እያልኩ ያለሁት? ቃሉን ሊትራሊ ከወሰድ ነው ኢየሱስ ክርስቶስ አንድ ጊዜ ያቀረበው ስለ ራሱም ኃጢአት ነው የሚል ነው። እሺ ልመልስልህ፣ በደንብ አድምጠኝ። ጥሩ ነው ረጅም ሰዓት ቅድም ስላወራሁ የኛውን ለመለየት ለሰውም ይመቻል ብዬ አስባለሁ። ነው አንደኛ፣ በኦርቶዶክስ በኩል ያላችሁን በደንብ አድምጡ፣ በዚህ በኩል ያላችሁን በደንብ አድምጡ። ቤዛነቱ ከሁለት ሺህ ወደ 33 ዓመተ ምህረት አካባቢ ተፈጽሟል። ምንም አያከራክርም። ቤዛነቱ ስለ ራሱና ስለ ህዝቡ ስለ ራሱና ስለ ህዝቡ አይልም። ጥቅሱ ግን እንደዛ ይላል በደንብ አድርጎ ነው የሚለው። አንብበው እስኪ ቁጥር 27ን። እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ህዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም ይላል። ስለ ራሱ ለማንና ስለማን ለምን ለምንድን ነው የማያቀርበው? ስለየ ስለሆነ አንድ ጊዜ ስላቀረበ ነው የሚለው። ስለ ህዝቡ ብቻ ነው ያቀረበው አይደለም የሚለው፣ አንድ ጊዜ ስላቀረበ ነው የሚለው። ስለዚህ ሊትራል የምትወስደው ከሆነ ኢየሱስ ክርስቶስ አንድ ያቀረበው ስለ ራሱም ነው የሚል ነው። ስለ ራሱ ነው የሚል አይደለም። አሁንም አንድ አድምጠኝ፣ በጣም በተብራራ አማርኛ ላውራ። እዚህ ክፍል ላይ እያለ ያለው ለነገሩ እንትን ለካ እሺ ለካ ጨርሰናል። እንትን ማጠቃለያ ነው እና የተወሰነ በቃ አንተ የፈለከውን አውራ ላድምጥህ። ማለት ማጠቃለያ ስጠበት በጣም ሰዓታችን ስለሄደ ማለት ነው። አውራለሁ አሁን ከ50 ነው እኔ ጋር 5 ደቂቃ አውራለሁ። ከ55 ላይ ጨርሳሉ። 3:50 ይላል። በደንብ እንግዲህ በምችሉ አማርኛ ላብራራ። እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ህዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ለምን? እነዚያ ስለ ራሳቸውና ስለ ህዝቡ የሚያቀርቡት እነሱም ኃጢአተኛ ስለሆኑ ነው እያለ ያለው ግልጽ ነው። ይሄኛው ስለ ራሱ ለምንድን ነው የማያቀርበው? ቅዱስ ነው፣
ተንኮል የለበትም፣ ኃጢአት የለበትም። ለዚህ ነው ስለ ራሱ ማያቀርበው ነው የሚለው። ከዚህ የተለየ ሌላ ምንም ትርጉም የለውም። ምክንያቱም ቅዱስ ስለሆነ፣ ምክንያቱም ተንኮልና ነውር የሌለበት ስለሆነ፣ ምክንያቱም ከኃጢአተኞች የተለየ ስለሆነ እንደ ብሉይ ካህናት ለራሱ ኃጢአት ደም ይዞ አይገባም። ለእኛ ግን ይወስዳል ይላል። ለእኛ የእሱ ደም ለራሱ ስላልሆነ፣ እሱ ኃጢአተኛ ስላልሆነ፣ ለእኛ ስለሆነ እየፈሰሰ ያለው አንድ ዳይሬክሽን ነው ያለው። የብሉይ ኪዳናት ሁለት ዳይሬክሽን አለው፣ ለራሱና ለሚወክለው ህዝብ። ይሄኛው ግን ዋን ዳይሬክሽን አለው፣ ለራሱ አያስፈልገውም፣ አብ ቀድሶ ወደ ዓለም የላከው ነውና አረላ ዮሐንስ 10 ላይ እንደዛ ነው የሚለው። አብ ቀድሶ ወደ ዓለም የላከውን እግዚአብሔር ልጅ ነኝ ስላልኩ እግዚአብሔርን ተሳደብክ ትሉኛላችሁ ያለበት ማለት ነው። ዩ ሲ ለራሱ ኃጢአት ማቀርበው እሱ ችግር ስለሌለበት ነው። እነዛ ለራሳቸው የሚያቀርቡት ችግር ስላለባቸው ነው። አይለዩም። ከነዛ መስዋዕት ከሚያቀርቡላቸው ሰዎች የተለየ ነገር የላቸውም። ኦፊሱ ብቻ ነው የሚለየው፣ ሌዊ ነገድ መሆናቸውና ካህን መሆናቸው ብቻ ነው የሚለየው እንጂ እነዛ የሚያደርጉትን ኃጢአት እነዚህም ያደርጋሉ። ይሄኛው ግን ከኃጢአተኞች የተለየ ነው፣ ነውር የሌለበት ነው፣ ቅዱስ ነው። ስለዚህ ለራሱ የሚፈስ ደም የለውም፣ ለሌላው የሚፈስ ደም ግን አለው። ስለዚህ ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሟል። የቱን ነው አንድ ጊዜ የፈጸመው? ለኃጢአተኞች የሚፈሰውን ደሙን በማቅረብ አንድ ጊዜ ፈጽሟል፣ ወይም መስዋዕትነቱን አንድ ጊዜ ፈጽሟል። ለኃጢአተኞች የሚሆን ለራሱ የሚሆን አይደለም። የብሉዮቹ ለራሳቸው ነው የሚሆነው እና ለሚወክሉት ህዝብ ነው የሚሆነው። ስለዚህ አልተረዳኝም የምትለውን እንግዲህ አለመረዳቴን ህዝቡ ይዳኝ። አዶ ነው ሌላ በምን አይነት እንትን መናገር እንዳለብኝ አላውቅም። ስለዚህ ያዳነን በቤዛነቱ ነው? አዎ በቤዛነቱ ነው። ሁላችሁም አሜን በሉ። ጴንጤዎችም አሜን ይላሉ። አንተ ደግሞ ይህንን ስቴትመንት ስለተጠቀምክ ኦርቶዶክሶችም አሜን ይላሉ። አሜን፣ በቤዛነቱ ነው ያዳነን። ምንም ክርክር የለብንም። ቤዛነቱ አድኖናል፣ አትሞናል። መንፈሱን የተቀበልነው የዛኔ ነው፣ እናምናለን። ቤዛነቱን አትንኩት። በቃ ዋንስ ፎር ኦል ቀራንዮ መስቀል ላይ 33 ዓመተ ምህረት አካባቢ ተፈጽሟል። ቤዛነቱ ጋር ችግር የለብንም። ቅድም አንተ ባልካት አማርኛ ወዳለችው ጋር እንምጣ። ምኑ ጋር? ቤዛነት ምልጃ አይደለም፣ እሷ ጋር እንምጣ። ቤዛነቱን አንተ የምትለውን በሙሉ ትክክል ነው፣ ያንተን ነው የምንስማማው። አንዴ ነው የተፈጸመው። ደጋግሞ አያቀርብም። አዎ ደጋግሞ አያቀርብም። አንዴ ነው የተፈጸመው። አብ ተቀብሎታል። በእርሱ በኩል የሚመጡት ሁሉ በዛ መስዋዕትነት በኩል ነው የሚቀበላቸው። የስ አንተ ባልከው መንገድ ያስኬዳል። ዛስ ትሩ። ዋር አባውት ምልጃ መስዋዕትነት አይደለም ያልከውስ ምልጃ፣ እሱስ እንዴት ነው የሚሆነው? እሱስ እንዴት ነው የሚሆነው? ጥያቄው እሱ ጋር ነው ያለው። ቤዛነት ጋር የለም ጥያቄ። እሱ እንዴት ይሆናል ሲባል Wherefore he is able also to save them to the uttermost that came unto God by him. አሁን በእርሱ በኩል ወደ እግዚአብሔር የሚመጡትን ያድናቸዋል። ኦርደሩን ቅድም አበላሽተን የጠራው ምዕመናን ገብታችሁ ታጣራላችሁ። ቃሉን በእንግሊዝኛም አጣሩ በግሪክም አጣሩ፣ ምንም የተቀያየረ ነገር የለም። እዚህ ጋር ገብታችሁ የምታጣሩት ነገር ምንድን ነው? የኔ ኢንተርፕሪቴሽን አንድ ደቂቃ አለኝ። የኔ ኢንተርፕሪቴሽን ትክክል መሆን አለመሆኑን ገብታችሁ ቼክ የምታደርጉት ሜታፎሪካል የሚባለውን ነገር ማስኬድበት ትልቁ ምክንያት ዘይቤያዊ ብለን ማንፈታበት አሁን እየተደረገ ነው ብለን በምን ዘይቤ ነው የምንፈታው? አያስኬድም ጭራሹን። ምንድን ነው የሚለው? ፈጽሞ ያድናቸዋል አለና ማዳኑን ነው ያስቀደመው። ሄዳችሁ በግሪክ ማየት ትችላላችሁ። የቀደመው መዳኑ ነው። አንተንም ቻሌንጅ ማድረግ ይህንን ነው። የቀደመው መዳኑ ነው። ምን ይላል? ቱ ሴቭ ደም ቱ አተርሞስት ዳት ኬም አንቱ ጋድ ባይ ሂም፣ በሱ በኩል ወደ እርሱ የሚመጡትን ፈጽሞ ያድናቸዋል። ያንም እያዳናቸው ነው፣ አሁንም እያዳናቸው ነው ይልና ነው የሚቀጥለው። ስለ ምልጃው ምን ይላል ቀጥሎ? ኤንድ ሜድ seeing he ever lives to make intercession for them. እንደምናየው ደግሞ ለነዚህ በሱ በኩል መጥቶ ለዳኑቱ ሊያማልድላቸው በህይወት ይኖራል ነው የሚለው። ኦርደሩ እንዳይቀላቀል ትርጉሙ በግሪክም ብንሄድ እንደዚህ ነው ያለው። ያዳናቸው ለነሱ ዘወትር ሊያማልድ በህይወት ይኖራል ነው የሚለው።
መዳኑ ቀድሟል፣ ቤዛውቱ ቀድሟል፣ አንዴ ለመጨረሻ የተደረገው ነገር። ነገር ግን በአክቹዋል ሲኖች በኃጢአት ምክንያት ለሚመጣባቸው ነገር ግን ከዳኑ በኋላ ላላቸው ህይወት ሲናገር ዘወትር በህይወት ይኖራል። መዳን ቀድሟል፣ ቤዛነት ቀድሟል፣ ምልጃ ተከትሏል። ምልጃ ደግሞ ለዳኑ ሰዎች። እሺ፣ ማጠቃለያ ሰጥታለሁ። እኔም ማጠቃለያ ሰጥቼ ጨርሳለሁኝ። ዕብራውያን 7:25 ከቅድም ጀምሮ እየዘረዘርኩኝ ያለሁት የኔ አርጊመንት ምንድን ነው? ዘይቤ አገላለጽ ነው የሚል ነው። ቁጥር 27 ላይም ደግሞ ስታክ አድርጌ እሱ የተወሰነ ያለው ነገር ላይ የተወሰነ ነገር ልበልና ኢየሱስ ክርስቶስ ስለ ራሱ ኃጢአት መስዋዕትን አላቀረበም። የማያቀርብበት ምክንያትም ብሎ ደግሞ የዘረዘራቸው ነገሮች አሉ። ኢየሱስ ክርስቶስ ስለ ራሱ ኃጢአት መስዋዕትን አላቀረበም። የትኛውም እኔ የምማምንበት ነው፣ የትኛውም ኦርቶዶክስ የሚያምንበት ነው። በፍጹም ኢየሱስ ክርስቶስ ልክ ለሰው ልጆች ኃጢአት የሞተ እንጂ ለራሱ ኃጢአት የሞተ አይደለም። ስለ ሰው ልጆች እርግማን የተሰቀለ እንጂ ስለ ሰው ልጆች እርግማን እርግማን የተባለ የሆነ እንጂ እሱ በእውነት አንዳች ኃጢአት ያለበት በፍጹም አይደለም። ኢየሱስ ክርስቶስ ስለ ራሱ ኃጢአት አይደለም የሞተው። ነገር ግን ቁጥር 27 ዕብራውያን ምዕራፍ 7 ቁጥር 27ን እባካችሁ ሄዳችሁ በማስተዋል አንብቡልኝ። ስለ ራሱና ስለ ህዝቡ ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ምክንያቱም ይህንን አንድ ጊዜ አድርጎታል። አንድ ጊዜ አድርጎታል የሚለው ቃል የሚገልጸው ኢየሱስ ክርስቶስ ስለ ሌሎች፣ ስለ ህዝቡ፣ ስለ ሰው ልጆች ሁሉ ኃጢአት መስዋዕትን ማቅረቡን አይደለም። ዕለት ዕለት አያቀርብም። ልክ የብሉይ ኪዳን ካህናት ዕለት ዕለት እንደሚያቀርቡት ኢየሱስ ክርስቶስ ዕለት ዕለት አያቀርብም። ምንድን ነው የማያቀርበው ስንል ሊትራሊ ቃሉን ስንወስደው ስለ ራሱና ስለ ህዝቡ ኃጢአት ይለናል። ነገር ግን ኖ ኢየሱስ ክርስቶስ ስለ ራሱና ስለ ህዝቡ አይደለም ያቀረበው፣ ስለ ህዝቡ ብቻና ብቻ ነው ያቀረበው። ነገር ግን ቁጥር 27 የሚናገረው ኢየሱስ ክርስቶስ እንደነዚህ ያለ ሊቀ ካህናት ስለ ራሱና ስለ ህዝቡ ኃጢአት መስዋዕትን ሊያቀርብ አልገባም፣ ይህንን አንድ ጊዜ አድርጎታልና ነው የሚለው። ስለዚህ ኢየሱስ ክርስቶስ አንድ ጊዜ በቀራንዮ መስቀል ላይ የቤዛነትን ስራ ሰርቶልናል። ይህ የቤዛነት ስራ የሰው ልጆችን ትላንትና የሚያዳናቸው ቤዛነቱ ነው፣ ዛሬም የሚያድናቸው ትላንት የዳኑበት ቤዛነት እንጂ አዲስ ምልጃ በፍጹም አይደለም። ኢየሱስ ክርስቶስ በቤዛነት ካዳነን በኋላ የሚሰራው ሌላ ደግሞ ምልጃ በፍጹም የለም። ቤዛነትና ምልጃ በደንብ እንደሚለያይ ወንድማችን በደንብ እንደውም ብዙ ሌሎች እህት ወንድሞች ኖ አንድ አይነት ነው እያሉ ነበር የሚሞግቱኝ። እግዚአብሔር ይመስገን አንተ በደንብ እንደሚለያዩ ይገልጻል። ስለዚህ ኢየሱስ ክርስቶስ የሰው ልጆችን በቤዛነት ካዳነ በኋላ ቤዛነቱን ለዘላለም ካቆመ በኋላ እንደገና ደግሞ ሌላ ለሰው ልጆች በሚያምኑ ሰዎች የሚያቀርብላቸው ምልጃ በፍጹም የለም። የማዳኑን ስራ በመስቀል ላይ አንድ ጊዜ ፈጽሞታል። ኢየሱስ ክርስቶስ ሁልጊዜ አማላጅ አይደለም። በምልጃው አላስታረቀንም፣ የምንታረቀውም በምልጃው አይደለም። ያኔ በታረቅንበት ቤዛነቱ፣ ያኔ በታረቅንበት ሞቱ ለዘላለም እንታረቃለን። የሰው ልጆች ሁሉ ዛሬ በኢየሱስ ክርስቶስ የማያምኑ ሁሉ ለመዳን ወደ እግዚአብሔር ለመምጣት ከእግዚአብሔር ጋር ለመታረቅ በኢየሱስ ክርስቶስ የመስቀል ላይ ስራ ያምናሉ፣ በቤዛነቱ ያምናሉ። ስለዚህ ከእግዚአብሔር ጋር ይታረቃሉ። ስለዚህ የኢየሱስ ክርስቶስ ቤዛነት ለዘላለም ያድነናል። ኢየሱስ ክርስቶስ አንድ ጊዜ ነው የማዳንን ስራ ይሰራልን፣ እሱም በቀራንዮ መስቀል ላይ ነው። አንዴ ከሰራ በኋላ ዛሬም ደግሞ ሰማይ ቤት እንደገና ምልጃ የሚባለውን ፕሮሰስ ደግሞ መስቀል ላይ የማዳንን ስራ ከፈጸመ በኋላ እንደገና ደግሞ የምልጃን ፕሮሰስ ጀምሮ በየጊዜው የሚሰራ በፍጹም አይደለም። የእኔ ማጠቃለያ ይሄ ነው። ስላደመጣችሁን እግዚአብሔር አምላክ ያክብርልን። እንግዲህ እንደ እግዚአብሔር መልካም ፍቃድ ሌላ ቀን ደግሞ በሌላ ርዕስ እንገናኛለን ብዬ አስባለሁ ወንድሜ። ያ በሌላ ርዕስ እንገናኛለን። እንግዲህ ሪማርኮችን አስቀምጠናል። የምር ምን እያልኩ እንደነበረ ሰምታችሁ ከሆነ እንግዲህ ነጥብ እየያዛችሁ መከታተል ነው። እሱ ምን እያለ እንደነበረ ነጥብ እየያዛችሁ መከተል ነው። ምልጃ ማለት ሰዎችን ርዕስ እንመርጣለን። አሁን ስለጨረስን ርዕስ እንምረጥና ሌላ ቀን እናውራውን። የዛሬውን እንጨርስ፣ በቃ ጨርሰናል እና አፍተር ኦል ደጋግሞ ማዳን ነው የሚል ነገር አይደለም ስናምን የነበርነው። እሱም አይ ቲንክ እንደዛ እኔን አልተረዳኝም ብዬ አስባለሁ። ምልጃ ማለት ሰዎችን ደጋግሞ ማዳን አይደለም፣ ቤዝነት ብቻ ነው የሚያድነው። ኤኒያው ትናንትና እንዲህ ካወራም በኋላ ላይቭን ከአንተ ጋር ካቋረጥኩ በኋላ ሰዎች ጋር እንደዚህ ስለ ላይቭ ምናምን እያወራሁ ነበር እና ኮሜንት ላይ እንትኖች ተነስቶ ነበረ። አሁንም ሌሎች ዲቫይድ የሚያደርጉ ቶፒኮች በተለይ በኦርቶዶክስ እና በፕሮቴስታንት መካከል ዲቫይድ የሚያደርጉ ቶፒኮች ስለዚህ
ስለዚህ ቀን መድበን እናውራባቸው ማለት ነው። ምናልባት ወንድሜ እኔ እንዳንተ ስለማልችል ነው ላይቭ መቆየት። ያ አናከታትልም፣ ከዚህ በኋላ አናከታትልም። የሆነ ቀን እየመረጠን እኔና አንተ ወይም በውስጥ እያወራን ማድረግ እንችላለን። ከሰጀስት ከተደረግኩ ርዕሶች ውስጥ አንዱ እምነትና ስራ የሚል ሰጀስት ተደርግ ያለው ማርያም ሌሎች ልጆች አሏት ወይ ነው፣ ኢየሱስ ክርስቶስን ብቻ ነው የወለደችው የሚል ተነስቷል። ይሄ ፈንዳሜንታሊ ልክ እንደ ምልጃ በኦርቶዶክስ እና በፕሮቴስታንት መካከል ያለ ዶክትሪናል ዲፍረንስ ያለው አይነት ትምህርት ስለሆነ በእነዚህ ነገሮች ላይ በቀጣይ ብናወራስ፣ እምነትና ስራ የሚለው ያዕቆብ መልእክት ላይ ያሉ ክፍሎች እንዴት ይፈታሉ? ሰዎች በእምነት ብቻ ነው ወይስ የሚድኑት ወይስ በእምነትና በጸጋ ነው የሚድኑት? ምናምን አሮ ነው የአንተን ፖዚሽን ስለማላውቅ፣ እኔ አሁን ኦርቶዶክስ ወንድሞች አሉኝ፣ ጓደኞች አሉኝ በጸጋ ብቻ ነው ብሎ የሚያምኑ አሉ። አሁን ልክ አንተ ቅድም ፕሮቴስታንት ውስጥ እንደዛ ብሎ ሌላ የሚያምኑ አሉ ከአንተ በተለየ ምናምን እንደምትለው፣ እዛው ኦርቶዶክስ ውስጥ ያሉ ቃሉማ የሚናገረው በእምነት ብቻ ነው በእግዚአብሔር ፊት መቅረብ የምንችለው ምናምን ብሎ የሚያምኑ ልጆች አሉ። የኦርቶዶክስ ቀኖናዊ ያው አስተምሮ ግን ልዩነቱ ትክክል። አዎ ልዩነቱ እኛ ጋር በአስተምሮ ደረጃ ያለ ነገር አለ። ያው እሱ ላይ ነው የምናወራው። ለዛ ቀን እንምረጥና እናውራባቸው በሁለቱም ጉዳዮች ላይ። ስለዚህ አንዱን እንምረጥ፣ እምነትና ስራ የሚለውን አሁን ግን እንጨርስ እኮ። የቱን እንምረጥ ለቀጣይ? ነገረ ድህነት በጣም ወሳኝ ይመስለኛል። ትክክለኛውም ደግሞ መመረጥ ያለበት እሱ ነው። እሺ፣ ስለዚህ በቀጣይ እምነትና ስራ ከመዳን ጋር ያላቸው ወይም ከጽድቅ ጋር ያላቸው መስተጋብርና ተያያዥነት ምንድን ነው የሚለውን ነው የምናጠናው። በዛሬ የነበረን ነገር እንግዲህ በዚህ እንጨርሳለን። እንደተለመደው በጨዋነትና በእውቀት የተደረገ ሙግት ነበረ። እግዚአብሔር ይመስገን ስለነበረን መልካም ጊዜ። እንግዲህ ደስ እያለኝ ነው ከዚህም በኋላ ማገኘ በጣም ደስ እያለኝ ስለሆነ ማወራ በትክክል እንግዲህ በዚሁ አጋጣሚ ያው ሌሎች እህት ወንድሞችም እንደዚህ ከእኛ ጋር መወያየት የምትፈልጉ እንግዲህ ኦርቶዶክሳን ከእሱ ጋር መወያየት የምትፈልጉም እንዲሁም ደግሞ ፕሮቴስታንት ከእኔ ጋር መወያየት የምትፈልጉም እንግዲህ ሁላችንም ፈቃደኞች ነን ይመስለኛል። ስለዚህ እናንተም ቀን ጊዜ እየመደባቸው መነጋገር እንላለን። በማንኛውም ርዕሰ ጉዳይ ላይ በሚለያዩን በማንኛውም አይነት ርዕሰ ጉዳዮች ላይ በተለይ ዶክትሪናል በሆኑ ኢሹዎች ላይ መነጋገር እንችላለን። ስለነበረን ጊዜ አምላካችን እግዚአብሔር ስም የተመሰገነ ይሁን። እንግዲህ ያወራንባቸውን ነገሮች በጆሯችሁ ብቻ መስማት ሳይሆን ጽፋችኋቸው፣ ይዛችኋቸው፣ ልታስተውሏቸው እናንተም መጽሐፍ ቅዱስን ልታነቡት ይገባል። እግዚአብሔር በልባችን ያሳድርብን፣ ወደ እውነት ሁሉ ይምራል። ስብሐት ለእግዚአብሔር። ጸጋና ሰላም ይብዛላችሁ። መጽሐፍ ቅዱስን እናንብብ። የቤተ ክርስቲያንን መጽሐፍት በተለይ አንድምታዎች የምንመለከት መጽሐፍ ቅዱስን ስናነብ ከአንድምታ ጋር ቢሆን መልካም